ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ ዘውትር በዚህ ሰዓት ወራናንተ የሚደርሰው የአርሂቡ ዝግጅታችን ተጀምሯል። የኑስ መሐመድ ከመላው ስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። እንደተለመደ ሁሉ አብራችሁን ጥቆዩ ባክብሮት ጋብዛለሁ። የዛሬው እንግዳዬ እውቁ የፊልም ደራሲና አዘጋጅ ብዙአየሁ እሸቱ ነው። ይሄው በእናንተ ፊልም ጥሬና ክብርሽ ተገኘ፣ ከልብ አመሰግናለሁ። እኔም አመሰግናለሁ። እባክህን አረፍ በል። እሺ፣ እናመሰግናለን። መልእክት ተካትለን መልሰን እንገናኝ። ተመልሰናል ተመልካቾቻችን፣ ከፊልም ደራሲና አዘጋጅ ብዙአየሁ እሸቱ ጋር ነው ዛሬ ቆይታ የምናደርገው። እናንተም እንግዲህ ስክሪን ላይ በምጽፋቸው ስልክ ቁጥሮቻችን እየደወላችሁ ከኛ ጋር አብራችሁ ቆይታ ማድረግ ትችላላችሁ። ጨዋታችን እንቀጥላለን። እንዴት ነው? ሰላም ነው? እግዚአብሔር ይመስገን። ኢትዮጵያ ቴሌቪዥን ስቱዲዮውን መንገዱን ሁሉ እንዴት አየው? አሪፍ ነው፣ አሪፍ ነው። እኔ ተመችቶኛል። ብዙ ጊዜ ልክ እንግዲህ የተወለድክ የታደግክ ብለን ነው የምንጀምረው እና ዛሬ ግን እስኪ አቀራረቡን ለየት ለማድረግ በመጨረሻው እንጀምር። ብዙአየሁ በጣም በርካታ ፊልሞችን ሰርተሃል፣ ይታወቃሉ። በተለይ ደግሞ ፊልም በጣም የሚካተሉ ሰዎች በአንድ ጊዜ ይለዩሃል፣ ያውቀዋል። እና ከምስጋና ከመጨረሻው እንጀምር እና ከዛ ወደ ጨዋታችን እናምራለን። እሺ። ለየት ይከብዳል አይደል? አዎ፣ በጣም ያው ቅድም አሁን ብቁ ነው ያልከው። አዎ፣ እውቁ እንኳን አይደለም ገና ነኝ። እንደገና ደግሞ ወደ መብቃት ደረጃም ገና ነኝ። ግን እሺ ከምስጋናን ጀምር ላልከው፣ በዚህ ሙያ ውስጥ ባሳለፍኩት በጣም ብዙ በርካታ ማመሰግናቸው ሰዎች አሉ። ከቤተሰብ ጀምሮ፣ ከእናቴ ጀምሮ፣ እንዲሁም ደግሞ ከመጀመሪያ ጀምሮ ካገኘኋቸው እንደነ አርቲስት አብርሃም ቀናው፣ እነ ሁናንተ ሙሉ የሙዚቃ አቀናባሪ ሙዚቃ ውስጥም ስለነበርኩኝ፣ ከዛ በኋላ ደግሞ ጓደኞቼን እነ መኮንን ላከ፣ እነ ሰለሞን ሙሄ፣ እነዚህን የመሳሰሉ አሉ። ብዙ ናቸው። አዎ፣ በጣም ብዙ ናቸው። ምናልባት የቀረ ካለና ደግሞ ትዝ የሚል ካለ የመጨረሻ ድል መስጠታችን ስለማይቀር በዛው አብረው ይነሳሉ። እንግዲህ አንዱ ጥቅሙ ይሄ ነው። ብዙአየሁ እንግዲህ ያው ከፊልም ጀርባ ላይ በርካታ ባለሙያዎች አሉ፣ ብዙ ሰዎች አሉ። ፊት ለፊት ያሉትን እናውቃቸዋለን፣ ጀርባ ላይ ያሉት ሰዎች ግን እንግዲህ በእርግጥ አንተ አንዳንዴ መሀል ላይ ትወና ላይ ስትገባ እና የነበር በተለይ መጀመሪያዎቹ አካባቢ ላይ፣ ነገር ግን በአብዛኛው ስራዎች ላይ ስለማትታይ ልናቅህ አልችልም። አዘጋጅም ዳይሬክተርም ስለሆንክ ና ጨዋታችን የምንጀምረው በትውውቅ ነው። ብዙአየሁ እንግዲህ ውልደት፣ እድገት፣ ትምህርት ምን ይመስላል ከሚለው እያነሳ እንሂድ። የተወለድኩት ሻሸመኔ ነው። የሻሸመኔ ልጅ ነኝ። ሻሸመኔ አሌሉ የምትባል አንድ አካባቢ አለች ና እዛ ከሃይ ስኩል ከኤሌመንተሪ ጀምሮም እዛ ነው የተማርኩት። ከዛ ደግሞ የተወሰነ ጊዜ አባቴ ጋር ለማድግ ያለሁኝ ጥቁሯ የምትባል ወደ ሀዋሳ መሄጃ ጋ ያለች እንትናለች ከተማለች፣ እዛ አድግ ያለሁኝ። እንግዲህ ከአርት ኪነ ጥበብ ከዛው ከክፍለ ሀገር ነው የጀመርኩት ማለት እችላለሁኝ፣ እዛው ሻሸመኔ እያለሁ ማለት ነው። እና ይህን ይመስላል እንግዲህ ውልደቴ። እንግዲህ ዛሬ በሰፊው ስለ ፊልም ነው የምናወራው። እንደው አስተዳደጋችንን ስናይ አሁን እኔ ባለሁበት አካባቢ መጀመሪያ የአሜሪካን አክሽን ፊልሞች እናይ ነበር። ከዛ በኋላ የህንድ ፊልሞች መጡ። ከዛ በኋላ ደግሞ እንደዚሁ የአሜሪካን ፊልሞች በጣም የሚታዩበት አድቬንቸር የምንላቸው ፊልሞችም የመጡበት ዘመን ነበር። እኔ ባለሁበት አካባቢ በተወለድኩበት አካባቢ በብዙአየሁ መንደርና አስተዳደግ ደግሞ በዛ አካባቢ ደግሞ ምን አይነት ፊልሞችን እያየህ ታድግ ነበር? የምታስታውሳቸው ካሉ እስኪ ብናነሳቸው። በጣም ብዙ ፊልም አለ። እኔ ያው ትንሽ እንደውም ፊልምም አሳይቻለሁኝ ክበብ ውስጥ ማለት ነው። ከድሮ ጀምሮ የአክሽን ሙቪዎች በጣም ይታዩ ነበረ። በተለይ በፈረንጆቹ 1990ዎቹ ነው የሚሉት 80ዎቹ ምናምን የሚሉት ልክ ለእኛም ልክ እንደዛው ማለት ነው። እና የህንድ ፊልሞች በጣም ይታያሉ፣ የአሜሪካን ፊልሞች። እኔ ሁሉንም ፊልሞች ነበር የማየው ያኔ። እና ፊልም ከማሳየት ጀምሮ ነው የመጣሁት ወደዚህ ማለት ነው። የህንድም፣ የአሜሪካንም፣ የቻይናም፣ የጃፓንም ፊልም ሁሉ ይታይ ነበር በጣም። እንዴት ነበር እስኪ አሁን ፊልም ማሳየት ብለህ በቀላሉ አትለፈው? ስንት ፊልሞች በቀን ይታዩ ነበረ? ያኔስ ደግሞ የነበረው እንግዲህ ፊልም ለማየት የምናደርገው ሩጫ 25 ሳንቲም 5 ሳንቲም ፍለጋ እንደ አካባቢው
እና ያ ለማግኘት ምን ይርበት መንገድ በጣም የሚያስገርም ነበርና እስኪ ያን ወቅቱን ግለጽልኝ። እኔ ሻሽመኔ ፊልም ሳይ ዶማ አንዳንድ ቪዲዮ ቤት በጣም ረባሽ ነበርኩ መሰለኝና ማንንም እንጫጫ ማንንም ይረብሽ መጀመሪያ መታየው እኔ ነበርኩ። እኔ ሳይለንት ሆኜ እንኳን ማለት ነውና በጣም አስተውሳለሁኝ። በ50 ሳንቲም ነበር ፊልም እናየው ያኔ የ4 የ8 የ12 ሰዓት በቀን 3 ጊዜ ማለት ነው። እኛ በልጅነታችን እንትን እንሸጥ ነበር የፕላስቲክ ምናምን ገበያው እንትን እንሸጥ ነበርና ገበያ የሌለበት ጊዜ ያለ አሁን ሮብ አርብ ምናምን በጣም ቀዝቀዝ ያለበት ቀን ቪዲዮ ነበር የምናየው። አንዳንድ ጊዜ እንደውም 4 8 12 3ቱንም ፊልም አይተን ምንገባበት ቀን ነበር ያኔ ማለት ነው። እንግዲህ ከዛን ጀምሮ ነው ይመስለኝ ይሄን ነው አሁን ላይ አሁን ርግጠኛ ነኝ ማህበራዊ ድረገጽም ስላለ ዩቲዩብም በርካታ ነገሮችም ስላሉ ብዙዎቻችን በብዙ መንገድ ራሳችን ቢዚ እናረጋለን። 3 ፊልም አሁን በቀን ውስጥ የሚያለብለ ታስባለህ ይኖራል? አሁን ከባድ ነው። እኔ በፊት አይ ነበር እርግጥ እቤት ቁጭ ብዬ እንኳን አያለሁኝ። እኔ 4ም ፊልም የምናይበት ጊዜ ነበር። እኔ ፊልም በጣም ነበር ማየው እንግሊዘኛ ፊልም። አሁን ትንሽ ነው ቀንሻለሁኝ እንጂ ተከታታይ ፊልሞችን እንግሊዘኛ ፊልሞችን በጣም በጣም አይ ነበር። ታስተርጉም ነበር እንዴ? ያው አንዳንዶቹ እንግዲህ እንዴ ሲያርጉም ስለምናይ አስተርጉም ታቃለ ወይስ ፕሮጀክት ብቻ ነው? አላ አይ ምንም እንደዚህ አይነት አጋጣሚ እንኳን የለኝም። ግን በቃ ፊልም በጣም ነበር ማየው። በተደጋጋሚ ፊልም ከማየትም አንጻር ይመስለኛል ወደ ፊልም የመግባቱ ሁኔታ የተወለደው ማለት ነው። ፍላጎቱ መጣ ከዛ በኋላ እንግዲህ ከዛም ዝም ብሎ መቼም በአንድ ጊዜ ወደ ፊልም ስለማይከድ ምናልባት በዛ መሃል የፊልም ፍላጎት ከመጣ በኋላ ምን አይነት ሰዎችን የማግኘት እድሉ ተፈጥሮልህ ነበር? በጣም ብዙ። ግን እኔ 1996 አካባቢ ይመስለኛል ግጥምና ዜማ እንዲሁም ደግሞ ሙዚቃ ነበር የምሰራው። አረ ሙዚቃ ነበር የምሰራውና እንደውም አስታውሳለሁ አንድ ጊዜ 96 አካባቢ መሰለኝ ራስ ቲያትር የሆነ የምርቃት ፕሮግራም ላይ አንድ ዘፈን ለዘፈን ወጣውኝና ዘፈን እየዘፈንኩ ያለ ያው ጓደኛዬ አብሮኝ የመጣው እሱ ሰውን ለማነቃቃት ነው ለሽልማት ለምናምን ያንገቱን አውጥቶ ለኔ ሰጠኝ። ማለት ምን መነሳሳት ነው እና ያንገቱ ወርቅ ነበርና ልክ እንደወረድኩኝ ነው ያልሰጠኝ ብዬ ግግም እንዴኔ ኮሶ ለማነቃቃት ነው ሲለኝ እኔ ምንም ማነቃቃት የሚባል ነገር አልሰማም ሽልማት ነው ሽልማት እና ከዛ በኋላ እንደውም እኔ ናይት ክለብ እየሰራሁኝ ወደ ፊልም መቀረጹ ምናምን አልተመቸኝም። ከዛ ዲፕሊ ወደ ፊልም ዳይሬክቲንግ ውስጥ ገባሁኝ። በቃ ሙዚቃ ላይ ተመልሼ ማላቅም ቆየሁኝ በጣም። አንተና ግን እንግዲህ አሁን ፊልም ታይ ነበር ብለን አስበናል። እንግዲህ ያገር ውስጥንም ይውጭንም ያኔ ብዙ ያገር ውስጥ አልተለመደም ነበር ወደ ኋላ ነው የመጣውና እነማንስ ታደንቅ ነበር? ምናልባት የመጀመሪያ ፊልሞች ላይ እንደዚሁ አንዳንድ አክተሮች እና ያለን ተለጥፈው ቤት ውስጥ የተለያዩ ሴቲንግ ውስጥ እናገኛቸዋለና ግን አንተ ያን የማን አድናቂ ነበርክ? በሆሊውድ ከውጭ ሆሊውድ ብዙ አሉ። ግን አንዳንድ ጓደኞቼ እንኳን አሁን አለ ስቲቨን ስፒልበርግን በጣም ነው የምወደው። የሱ ታይፕ አይደለም እኔ በፊልም በመስራት ደረጃ እሱ የሳይንቲፊክ ሪቮሉሽነሪ ነው የሚባለው። ግን እኔ እንትን አይደለም ግን አድናቂው ነኝ። በአክቲንግ ደረጃ ዴንዝል ዋሽንግተንን ቶም ሃንክስን በጣም ነው ዴንዝልን ሳይው በቃ በጣም ነበር እንትን የሚለኝ። ከነቤተሰባቸው ከነዛ ማንዘራቸው እንደምታውቃቸው እናውቃለን። ቀስ በቀስ ወደ ውስጥ እንገባለን። ግን አሁን ድምጽህ በጣም ወፍራም ጎልደን የሚባል ነው። ሙዚቃ በጣም እንደምትወድ ይታያል። በፊልም በመጀመሪያ ፊልም ውስጥም ራሱ ተጽዕኖ አለበት። የሙዚቃ ዋና የፊልሙ ካራክተር ዘፋኝ ሆኖ ነው ሲንቀሳቀስ የምናየው እና ከዚህ አንጻር እንዴት ነው ይሄ ፍላጎት ሲመጣ? አሁን የሙዚቃው ነው ፊልም ነው የቀደመው በአንተ ህይወት? የቀደሙ ሙዚቃው ነው የዘለቀው ፊልሙ ነው። እንደዛ ነው። ባክግራውንድ ይሄ ሳውንድ ትራክ ትጠቀማለህ? መጣበታለሁ፣ እጠይቅሃለሁ በፍላጎቱ ላይ ብቻ። አዎ እና እንትን ነው ሙዚቃ ላይ ነው እኔ እንደውም መጀመሪያ አካባቢ ላይ ካሜራ አልፈራም ነበረ። አሁን ነው ካሜራ እየፈራሁኝ ለኢንተርቪው አልቀርብም ነበር በጣም ብዙ ጊዜ
እንደው ወደፊት ሰው ላይ መደቀን እንጂ እኔ ላይ ሲደቀንብኝ እፈራለሁ ካሜራ ማለት ነው። መጀመሪያ ላይ ሙዚቃ በጣም ሰራ ነበር። ከዛ በኋላ ግን በቃ ወደ ፊልሙ ተሳብኩኝ፣ ወደ መጽሐፉ፣ ወደ ዳይሬክቲንግ ሜድኩኝ። ይሄ አሁን ምን ያስክሪን ላይ አንተ የመጀመሪያ ፊልምህ ነው፣ ላገባ ነው ይሰኛል። ላገባ ነው እንትን ፊልም እንዲሁ ዝም ብሎ የሚታይ ብቻ አይደለም፣ በኮሜዲነቱም በጣም የሚያዝናና የተለየ ነገር የሚያዘ መሆኑ እንዳለ ሆኖ በአንተ ፊልሞች ላይም እስከምጥሻው ድረስ ተጽዕኖዎችን እዛ ውስጥ የምናይበት መንገድ አለ። በአንዳንድ ሀሳቦች እነሱንም እናነሳቸዋለን ወደ ኋላ ላይ። ግን ላገባ ነው አሁን እንግዲህ ከፊልም ከማየት ከዛ ሙዚቃና ፊልም ከመውደድ እንዴት ወደ ላገባ ነው መጣህ? በዛን ሰዓት ፊልም መስራት በጣም ከባድ ነው፣ እንኳን ያኔ አሁን ራሱ በጣም ከባድ ነው። እና እንዴት አክተሮች ላውቀህ፣ እንዴት ፊልም ጽፈህ፣ እንዴት ወደዚህ ውስጥ ገባህ የሚለው ነገር ቢነሳ። እኔ ትንሽ ፈጣን ነኝ መሰለኝ ለነገሮች፣ እና ኮሚኒኬት አድርጋለሁኝ ከባለሙያዎች ጋር በጣም ፈጣን ነኝ። ሙዚቃ እንኳን ከመስራቴ በፊት ምንም አይነት እድል ሳይገጥመኝ ሰዎችን ግን አገኝ ነበረ። በጣም ትልልቅ ሰዎችን ከትልልቅ ባለሙያዎች ጋር ኮንታክት አደርጋለሁ፣ አብሬያቸው በጣም እገናኝ ነበር። እና እንዴት ሙዚቃ እንደዚሁ በቃ ያሉበት ቦታ ይሄድ ነበር፣ የሚውሉበት ቦታ። እና በዛ አጋጣሚ ትለማመዳለህ፣ ከሰዎች ጋር አብረህ ትገናኛለህ። በሙዚቃም ህይወትም ያው ልክ ናይት ክለብም ስጀምር ማለት ነው። ናይት ክለብ እኮ እኔ ሰው እስኪ ቀጥረኝ እኮ እኔ አልጠበቅኩኝም ነበር። ለምን ሰብሰብ ብለን ራሳችን እንደውም አንዱ ሆቴል ሼር ብለን ለምንድን ነው ማንገባው አለን ማለት ነው። እና ልክ ይሄ አይነት መንገድ ስለነበረ ሰዎችን ኮሚኒኬት ለማድረግ በጣም ቀላል ነው ለእኔ። ላገባ ነው ዳይሬክት ያደረገው ሀብታሙ ነው። ከሀብትሽ ጋር በጣም ብዙ ፊልም አብረን ሰርተናል፣ አንድ ሶስት ፊልም። እንደውም ላፎንቴኖች የፊልሙ ላፎንቴኖች ምናምን እንባል ነበረ ጥንድ በመሆኑ ማለት ነው። እና እኔ እድሉን አገኘሁኝ። እኔ አንዳንድ ጊዜ ደስ የሚለኝ ብዙአየሁን ልበልህ፣ ብዙአየሁን እኔ ደስ የሚለኝ ማደንቀው እድሉን አገኘሁኝ ብዬ አልገባበትም ዝም ብዬ። ዳይሬክቲንግ ለምሳሌ መስራት እችል ነበር ያኔ፣ ግን ከኔ የተሻለ እውቀት ያለው የተሻለ በፕሮዳክሽን ላይ አብሮ የነበረ ሰው ስለነበረ እድሉን ለዛ ሰው ሰጠሁኝ፣ ለሀብትሽ ማለት ነው። ከሱ ጋር በመሆን የተለያዩ ነገሮችን አይ ነበረ፣ ዳይሬክቲንግም ማለት ነው፣ የፊልም ሜኪንጎችን አይ ነበረ። ከዛ በኋላ ነው እንግዲህ አክተሮችን በስፋት ኮሚኒኬት ማድረግ የጀመርኩት። ለዚህ ነው እዚህ የመጀመሪያ ፊልም ላይ አንተም በትወና መልክ ተሳትፈሃል። እንግዲህ አንተም የትወናው ፍላጎት እንዳለ ያሳያል። ቀደም ሲል እንደገለጽኩት ፍላጎትህም እዛ ፊልም ላይ በተወሰነ ደረጃ ወይም ያንተን አያው እኛ ሀገር ላይ እንግዲህ አንዳንድ ጸሐፊዎችን፣ አንዳንድ ደራሲዎችን፣ አንዳንድ ባለሙያዎችን ወደንም ጠላንም በሆነ ከሆነ ሀሳብ ጋር እናገናኛቸዋለን እና ያንተን ፍላጎት በተወሰነ ደረጃ ፊልም ውስጥ ገብተህ እናያለን። በትወናም ምናልባት እስከ መጨረሻው ድረስ ግን አልቀጠልክም። ፍላጎት የነበረው እንትኑ ነበረ፣ ጽሁፉ ነበር። እንትን ነው አልቻልኩም። ትወና የኔ አይደለም የሚመስለኝ። ለምን መሰለ፣ ልክ አሁን ካሜራ እፈራለሁ አላልኩህም? እና እኔ በቃ ጥሩ አይደለሁም ካሜራ ላይ ስተውን፣ ራሴ ሳየው በቃ ይደብረኛል። እና ብዙአየሁን በትወና ባላየው ምናምን እላለሁ። እና ዳይሬክቲንጉን በጣም ማጠናከር ፈለግኩኝ፣ ጽሁፉንም ልክ እንደዛው ማለት ነው። ምናልባት አይታወቅም እኔ ከስክሪኑ በስተጀርባ ሆኜ እኮ ሳስተውን በጣም ጎበዝ ነው። ማስተወንና መተወን አንድ አይደለም። በትክክል ለምሳሌ ቲዮሪ አስተማሪዎች ይወል በጣም ሲያስተምሩ በጣም ጎበዞች ናቸው አይደል? አስተማሪዎች ናቸው እንጂ ተዋናዮች ወይ ደግሞ ፕራክቲካሊ ዳይሬክተሮችም አይደሉ፣ ሊሆኑም አይችሉም። በተወሰነ መልኩ ግን የምታገኛቸው ሰዎች አሉ፣ ማስተማሩንም መተወኑንም ዳይሬክት ማድረጉንም ሁሉንም እነዚህ የሚሰጣቸው ሰዎች አሉ። እና ትወና ላይ እኔን አላገኘሁትም እስካሁን ድረስ። እስኪ እንየው ፊልሙንና ምናልባት ተዘጋጅቷል ብዬ አስባለሁ። ፊልሙ የመጀመሪያ ፊልም ላገባ ነውን እና እንዲሁም ደግሞ አንድ ጨምረናል እኛ። ከዛ ቀጥሎ ሚሽኑ ነው የወጣው አይደለ? ወይተሩ ከዛ ወይተሩ ሁለቱን ላገባ ነው እና ወይተሩን አይተን እንመለስና እንዲሁ ቀሪ ሀሳቦችን እናነሳለን። እሺ እምባ
አውራንተ ልጅ አትባል እናት ለኔ አንድ ነበረች አንተም ለሱ አንድ ነበር እባክህ ልጅ ዘራችን በዚህ አይቆም በዚህ አያቋርጥ አግባና ውልድና ተካልኝ እባክህ ዘር ተካልኝ እረስ ለመዳህኝ ያለው ልጅ ዝም ብሎ ኮትዳር ያያዝም ትንሽ ታገሽልኝ ግዴለሽ አሁን ጀመርኩት ሙዚቃ አለ እሱ ሙዚቃ ጨርሼ ከዛ ወደ ትዳር ሄዳለሁ ግዴለም ታገሽልኝ ማይ አሁን ላይ ስለቆመ ያያዝም እኮ ቆቆ ፈልጓል ለሱ ምን ልትይው ግዴለም ፈልጓል እሺ ለሱ ስለዚህ እንዳታወሪ ማይ በእናትሽ ግዴለም ማይ ሰላም ታማ ነው ዳና ትግል እሺ ማለት ፋሊክ ሰላም ከተገኘዋከ ያላችሁ ነገሮች በሙሉ አምኝባችኋል በምኑ በፖለቲካ አቋም ላይ አንድ አቋም ያዝ እንዳለብኝ አምኛለሁ እና ማይ ወደፊት አብረን መትራም ነው እንቻለን ማለት ነው ለምታገል ቆርጣት ልስተዋል ማለት ነው ታደስ ኑሯችንን በቁርጠኝነት ለማሸነፍ ታገላለህ መጀመሪያ ግን ፓርቲ እንዲሸነፍ መታገል መቻል አለብህ ለዚህ ስጀመር እኮ ዘፋይ ነኝ የፖለቲካ አቋም ነው ላይ ይገባል ፖለቲካኛ ደሞ አይደለም አሌክስ በሙዚቃም እኮ መታገል ይቻላል የሙዚቃ ስራክ በእኔና በፓርቲ ላይ ቢያጠነጥ እኔ ሚስተር ረዳህ ማለት አይደለም ስለዚህ በሚቀጥሉት 5 አመታት ስልጣን ሲይዝ ደሞ ያኔ ሽግግሩ ምክንያት አድርገን እንሞሸራለን በሚቀጥሉት 5 አመታት አሌክስ ወይ ታፈስ ወይ አሌክስ በጣም ይቅርታ አድርግልኝ ማለት አሁን ላገባህ አልችልም ምን ሆነሽ ወደ ዱባይ ልበረር አሁን ላገባህ አልችልም እንዴ ነህ ሰላም ነሽ ታዲያ ሰላም ነው እንዴ ነህ ሰላም ነሽ እንዴ ነሽ ክላስ አሪፍ ነው አሪፍ ነው ምን ብዙ አስጠበቅኩ አይ ብዙ እንኳን አልጠበቅኩ አርባ ደቂቃ ብዙ አይደለም ደሞ ይምን አበባ ነው ያስከ እንትን እዛ ግቢ ማለት ነው ዩኒቨርሲቲ እንትን ነበር ዛሬ ሲቶች ቀን ማርቼት ግን አይደለም እኮ አይ የኛ የግቢ ብቻ ኦኬ እሺ ያምራል በጣም ያምራል ደስ አለሽ ቲንክ ዩ ቲንክ ዩ በቃ የትማት ይመረለው አይውን ቦታ እንደና እዛ ደስ የሚል ቦታ ልዘለሽ እንዴ ደስ ይለኝ ታቤ ጋሽ ጋሻት ምን ከፋብሪክ በስድስት ወር በመልተ ነው እኔ ያልጋሽ የምባል እንግዲህ ስንት ሰዓት አርፈን እንደገባ ታቋለህ ዛሬማ እኮ የባለቤቷ ልጅ እየመሰልከኝ ነው የሄድከው እኮ ስማ ስራው ከምትበድል በሰላም ብታቆም ይሻላል እሺ እሺ እረጥጋ እንዴት ነው አንተ ድህነት ለመቀበል በሩጫ እንዴት አይነት ጋም ነው ያዘ አይ ጋሽ እኔ እኮ እዚህ ኒውዮርክ ካፌ ስራ አግኝቼ የታልከኝ እዚህ ኒውዮርክ ካፌ እዚህ ኒውዮርክ ማለት እዚህ ኢትዮጵያ ውስጥ ያለው አዎ ኢትዮጵያ እዚህ ቦሌ ኦሎምፒያ ጋር ያለው ጥሩ ታዲያ ሰው ፈልጋ አይባልም እኮ ልሎት እኮ ነው የመጣው ታው ጎሽ ጥሩ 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 ታዲያ እንደው እዛ እንዴት አገኘህ አይ በዘመር ታዲያ በትምህርትማ እንዳይማ ይሆን እናቃለን ሰርቲፊኬቱን ከታ
አመጣው አለ ብላንድ ፊልም ጽሁፍ ጸሐፊ እንደዚህ አይነት አክተሮችን ማግኘት በመታደልም ጭምር ነው። አንተ ደግሞ በመጀመሪያ እነ ቴድሮስን እነ መስፍንን እና አበበ ተምትምን ሌሎችን ማግኘት እንደው ድለኝነት የማይመስልህም? በጣም ድለኝነት ነው። በጣም ከነሱ ጋር መስራቱም ራሱ አንድ ትልቅ ነገር ነው። ምን አስታወስክ እስኪ አሁን ዩናይትድ ስንመለስ? በጣም ብዙ ነገር የዛን ጊዜ የነበረውን ሚሞሪ ሲኒማውም ራሱ የዛን ጊዜ በጣም በጣም ጥሩ ነበረ፣ በጣም አሪፍ ነበረ። እና የምርቃለት የነበረው ነገር ምናምን፣ አዎ ብዙ ነገሮቹ በጣም አሪፍ ነበሩ። ጥሩ እንግዲህ ላገባ ነው የሚለውን ነገር ያዝልኝና ወደ ቀጣዩ ጥያቄ እሄዳለሁ። ከዛ በኋላ እንግዲህ እነዚህ ሁለት ፊልሞች አንተ ደራሲና ደራሲ ሁነህ የሰራቸው ናቸው። ከዛ ባሻገር ከዚህ በኋላ የመጡ ፊልሞች ላይ ደራሲም ዳይሬክተርም የሆንክ ከሰውም ጋር ብቻህንም ጋር ሁነህ የሰራቸው ናቸው ያሉት እና እስኪ ከደራሲነቱ እንግዲህ ደራሲነት ተሰጥቶን ይፈልጋል፣ ያው ማንበብንም ማወቅንም ይጠይቃል እንዳለ ሆኖ ወደ አዘጋጅነት ስትመጣ የጨመርከው ነገር በንባብ በትምህርት አለ ወይ ወይስ እንዴት ወደ አዘጋጅነቱ መጣ? በጣም ብዙ ከዛ በእርግጥ ያው እንትን አለለም እንጂ ከላገባ ነው በፊት አንድ የቪሲዲ ስራ ነበረን። ራሳችን ዳይሬክት ያደረግነው ራሳችን የሰራነው እና ከዛ በኋላ ነው የሲኒማ ፊልም የመጀመሪያ ብዬ እንትን ያልኩት። ከዛ ያው ብዙ ኤክስፒሪየንሶችን አገኘሁኝ። በተለይ በተለይ ፊልም ሜኪንጎችን አይ ነበረ። ያየሁትን ፊልም ይሄ ፊልም እንዴት ነው የተሰራው ብዬ ነበር የማየው እና ከዛ ራሴ ደራሲም ዳይሬክተርም ሆኜ ወደ ሚሽሮ ፊልም መጣሁኝ ማለት ነው። እና ይሄን ነው የምልህ ሚሽሮ ፊልም እንዲሁም ደግሞ ታስጨርሽኛለሽ፣ ወደ ፍቅር፣ የጠፋው ልጅ፣ ወፍ የቆመች እና እንደ ቀል የተሰኙ ፊልሞች እንግዲህ በደራሲነትም በአዘጋጅነትም የተሳተፍክባቸው ናቸው። ቀደም ሲል ስለ ፊልሞቹ ደግሞ አንዳንድ ነገር አጫውተን፣ ያው በርካታ ናቸው። በእርግጥ ሁሉንም ማሳየት ባንችልም ግን እንደዚሁ አለፍ አለፍ እያል እነሱን እናያቸዋለን። ምክንያቱም ያንተ ስራዎች ስለሆኑ ሚሽኑ፣ ከዛ በኋላ ታስጨርሽኛለሽ፣ ወደ ፍቅር እያለ ፊልሞች ይቀጥ። እስኪ ስለ ፊልሞቹ አንዳንድ ነገር አጫውተን። ሚሽኑን ያው በመጀመሪያ በደራሲና በዳይሬክተርነት የመጣሁበት ፊልም ነው እና ሀሳቧ አሪፍ ናት። ይቺ ኢትዮጵያ ውስጥ ለምሳሌ አንድ ታላቅ እያለች ታናሽ ማግባት አትችልም ይባላል። እቺ እሷ ናት በቃ፣ ሌላ ነገር የለችም። ግን ምን ትላለህ አንተ አሁን ታላቁ ነህ፣ ታናሽ ቢያገባ በጣም እኮ አደጋ ነው። ታናሽ እየሰማኝ ነው፣ ታናሽ አግብቷል እና ያው ልክ በሱ ያቺን ኮንሰፕት እንትን አልኩኝና ከዛ ከጻፍኩት በኋላ በጣም ደስ አለኝ። ከዛ ማርታ ትባላለች ፕሮዲሰሯ፣ ዋናዋ ተዋናይ ማለት ነው። ከዛ ከእሷ ጋር በጣም አወራንና ወደ ካስት ገባሁኝ ማለት ነው። እና ያው ተቀባይነቱን በጣም አሪፍ ነበረ። ሚሊዮን ብርሃኔ ሞኬም አሪፍ ነበረ ትወና በትክክል የተወኑት። ከዛ ቀጥሎም ወደ ታስጨርሽኛለች ነው የመጣሁት። ታስጨርሽኛለች ላይ በጣም ብዙ ፕሮሰስ ነበረው፣ ብዙ ሰዎችም ተቀያይረዋል። ብቻዬን አይደለም፣ ለሁለት ነው ዳይሬክት ያደረግ ነው ከሀብታሙ ማሞ ጋር። ልክ ቅድም እንዳልኩ ማለት ነው የሀብታሙ ማሞ ድርሰት ነው። ድርሰቱ ወደ ፊልም ጽሁፍ ወይም ደግሞ ወደ ስክሪን ፕሌይ እኔና ደረጀ ፍቅሩ ነበር አብረን የነበር ነው እና በጋራ የተሰራ ፊልም ነው። ውጤታማም ነበር የዛኔ፣ በጣም አሪፍ ነበረ። እና ይሄ ይመስላል በትክክል ታስጨርሽኛለሽ። በጣም እንደ አዲስ ያየንበት እኛ የምናውቃቸው ሰዎችም እንደዚሁ ፊልም ውስጥ የተሰጣቸው ውክልና በራሱ በጣም ደስ የሚል እና እነ ቶማስ ቶራ እዛ ፊልም ውስጥ ይዞት የሚሰራው ፓርት በጣም ደስ የሚል ነው። ከእስካሁን ካየናቸው ትንሽ ለየት ብሎም በቃ አረግ ያየንበት ነው። እንዲሁም ምስሉ ላይ እንደምናየው ደስ የሚል እነ ሚኪ የተሳተፉበት ብዙ መጠየቅ የምንፈልጋቸው ጥያቄዎች ነበሩ። ብዙ ማንሳት የምንፈልጋቸው ነገሮች ነበሩ። የኔ ታይፕ ምን አይነት ታይፕ መሰለ፣ ወይም ደግሞ አንዳንድ ጊዜ ምን አይነት ፍልስፍና ነው ያለህ ምናምን ይባላል። ፍልስፍና ባይሆንም ይሄ እቺ ሹገር ኮት የምትባለዋ ምንድን ነው ጣፋጭ የሆነች አንድ መድኃኒት ነበረች፣
ሹገር ኮት ነው የምትባለው ስኳር ነው የለበሰችው እና ለህፃናት ነው የምትሰጠው ያቺ መድኃኒት ያቺ መድኃኒት በጣም ጣፋጭ ስለሆነች ህፃናቶች በቀላሉ እየጣፈጠዋት እየጣፈጣቸው አው ይበሏታል እና ዋጥ ሲያረጓት የመጨረሻ ላይ ያለችው ግን በጣም ትመር ነበር የሚያድነውም ያቺ ናት ያቺ መራራዋ ናት እያጣፈጥን መራራውንም ነገር ለማሳየት ነበር እኛ ሙከራ ምናረገውና ያው በብዙ ነገርም ነበር ባህልና ቱሪዝም ሲያልፍ የነበረው ሁኔታ ማለት ነው እንታን የነበረው የግምገማ ሁኔታ በጣም ከባድ ነበር እንመለስበታለን በተለይ የባህልና ቱሪዝምን እንመለስበታለን ከዚህ ፊልም ጋር በተገናኘም ገጠመኞች ስለማይጠፉ ወይ ማንሳት እንችላለን አሁን በኋላም ስለምንመለስ ግን አሁን ምናልባት ከፊልሙ ጋር በተገናኘ ገጠመኞች ከነበሩ ያው ለየት ያሉ ነገሮችን ልትጠቀም ትችላለህ እንደ ፊልሙ ታሪክና ከዛ አንጻርም ተስተውሰው ካለ በተለይ ከታስጨርሽኛለሽ ጋር በተገናኘ ከሱ ፊልም ጋር እንኳን ብዙም የለም ግን ደግሞ አንዳንድ ሐሳቦች ለምሳሌ አሁን ስትነሳ በላገባነሽ ነው በላገባ ነው ተነሳ ከዛ በኋላ ሚሽኑ ላይም እንደዚሁ ከጋብቻ ጋር የተገናኘ ነገር እና ያለን ከዛም በኋላ ደግሞ ወደ ፍቅር ማን ነው እንደ ቀልድ የሚለው ፊልም ላይም እንደዚሁ ከጋብቻ ጋር የተገናኘ ኮንሰፕት ወይም ሐሳብ እናገኛለንና ጋብቻ መሰረት አድርገህ ቆማል ማለት ይችላል በተወሰነ ደረጃና ምናልባት ሆን ብለህ ነው ወይስ ደግሞ እንደዚሁ ድንገት አብዛኛው የኢትዮጵያ ጥያቄ ያስመሰልኩት ሲል የኢትዮጵያ ጥያቄ በጣም ብዙ ጥያቄ ነው ለምሳሌ ግን ያኔ እሱን ፊልም እነዛ ፊልሞች የተጻፉበት ወቅት ብዙ የኢትዮጵያ ጥያቄዎች በፊልም መምጣት አይችሉም መጻፍ ጽፈ ብትሄድ ይሻላል በፊልም መምጣት ግን በጣም ከባድ ነው ስለዚህ አብዛኛው የምትሰራው እንደውም ተመሳሳይ ስቶሪ ተመሳሳይ ነገር ምናምን የሚባለው ፊልሞቹ ወደ ሲኒማ ደረጃ ለመውጣት በጣም ከባድ ነበር የግምገማዎቹ ሁኔታ በጣም ከባድ ነው ምክንያቱም እንዳትገባ የምትታገድባቸው ነገሮች ስለነበሩበት ማለት ነው ለዛም ነው የጋብቻና የጓደኛ ወይም ደግሞ የፍቅር ህይወት አብዛኛው የሚያበዛው ጥሩ እናመሰግናለን ስልክ ስላለ ስልክ ነው እናስቀድመው ሄሎ ሄሎ ጤና ይስጥልኝ እና ስለኝ ደና አላችሁ? ደና ሰላም። እስኪ እንተዋወቅ ማን እንበል? አይናለም ካሰበ ተፋሪ። እሺ እሺ ይሄው እንግዲህ ብዙአየው ካጠገብሽ ነው ጥያቄዎቹም ካሉ አስተያየቶቹም ካሉ መቀጠል እንችላለን። የዚህ ሁሉ ፊልም ደራሲ በመሆንህ በጣም ወዳሃለሁ ለዋለሁ። እና መሰግናለን። በጣም ወዳቸው ፊልሞች ነው ያዘጋጀው። እና በዚሁ ቀጥልበት ግን ተፈ ነበር አላየሁም ፊልሞችም ቀዝቀዝ ብለዋል የነበርክ ነው አንድ ደሞ እዛው እናንተ አሰበ አዲስ አበባ አይተሳይ ጋር የምትማርጃለሽም ባልተ ፊልም አንድ ቀን እንደማያት ተስፋ አደርጋለሁ ልጄ ነች እና አደረሃን ልጄ ሰጥቻለሁ ነው እንግዲህ ፈልግና ልጄን ፈልግና ባንተ ፊልም ውስጥ አሳትፍልኝ እላለሁ አድራም ብትል እሺ እና በርታ ነው ሞዳቸው ፊልሞች ያንተ በመሆናቸው ወድጄሃለሁ ነው እሺ እሺ አመሰግናለሁ እና በርታ አጥፋ ነው እሺ እሺ አመሰግናለሁ ሰላም ዋሉልኝ እሺ እና አመሰግናለሁ አይናለም ካሰበ ተፈሪ ያው እንግዲህ እንደ ፍላጎት ነው ጥያቄዎችን መጨረሻ ምን መልሰው እኔ ግን እንደው እየመለስኩ ሊድ ካልክ እድሉን እሰጣለሁ ችግር የለው የጠፍተሃል ነው የተባልኩ አለው የጠፍተሃል ነው የተባልከው ይመለሳል በያስባለሁ ልጄንም እንደዚሁ በትወራት በትርግያው ጥሩ አዘጋጅና ዳይሬክተር ስለሆንክ ምናልባት ጥሩ የሚለው ነገር ያው እንግዲህ እንዳያናቸው እንደሰማናቸው ከዛ አንጻር እንግዲህ ብዙዎቹ ይሄን ፍላጎት ሊያሳዩ ይችላሉ ከጥሩ አዘጋጅ ጋር ደግሞ መስራት የማይፈልግ ማንም የለም ጠቅላላ አርገ ኋላ ተመጣልኛለ እንግዲህ በዚህ በአዘጋጅና በደራሲነት ስለሰራቸው ፊልሞች ነው ያወራን ያለ ነው በርካታ ስለሆነ ነው መደጋገበው ለምሳሌ እንደ ወፌ ቆመች በሐሳቡም የተለየ ነበር በአቀራረቡም የተለየ ነበር ምን ወዳቸው እንደ መኮንን ለአካ አይነት የፊልም እና ታሪኩ ባማን አይነት ሰዎችን አመተህ ግን ሌላ አዲስ የተለየ አንተን አላብሰህ ነው ያመጣቸውና ያን ነገርሽ ለማምጣት የርክበት መንገድ ምን ይመስል ነበር አሪፍ ነበር እና የተለየ ነገር ደስ ይላል ከአንድ ወደ ሁለት ስትሄድ የሆነች ነገር መቀየር እኮ አለበት አንድና ሁለት ራስ እኮ ተመሳሳይ አይደሉም አይደለ በቅርጽም በምንም በትክክል ልክ እንደዛው አንድ የተሻለ ነገር ወይ ደግሞ የሆነ ነገር መንገር መቻል አለብን የተለየ የሆነ ካራክተርም ቢሆን ይዘ መምጣት አለብን ስለዚህ አውራን ከፕሮዲሰሩ ጋር በጣም አሪፍ ነበር ፕሮዲሰሩ እና ነገሮችን በተለየ መንገድ ለምንድን ነው ማናመጣው በርግጥ ነው እዚህ ፊልም ላይ አንድ ጊዜ
ማሳቁ ይበዛል መሰለኝ ማለት ነገሩን እኔ እንደፈለኩት ሰዎች አይረዱት መሰለኝ እቺ ምንድነው ቀድም ያልኩ ጣፋጫን ነገር አልኩ አይደለ ጣፋጫ በጣም በዛኛ በጣም ያዝናናኛል በጣም ያስቀኛል ይላሉ ሪቨርስ ቢያርጓ ታሪፍ ነው ለምሳሌ አንድ አባት አንድ ልጅን እንዴት እንደዛ ያርገዋል እዚህ ዘመን ላይ ደርሰናል አዎ እዛ ዘመን እንዴ አባትና ልጅ እኮ ሲጋራ የሚቀባበልበት ታይም ላይ እኮ ነው ደረሰው በጣም ይገርም ሶ ይሄንን ነው እኔ አንደኛ ማንሳትም የፈለኩት እናትና ልጅ በቀላል መንገድ ነው አሁን እንደዚህ የሚያወሩት ያቺ ነገር ለምንድን ነው ማትታሰብልኝ ብዬ ስለማስብ ነውና በርግጥ ፊልሙ ያው ታርጌቱን መጥቷል ጥሩ ነው እና ይሄን መስከ ከመልክቱም ማንጻር እንግዲህ አሁን እንደዚህ አይነት ነገር ላይ ደርሰናልኛ አሁን በፊት ያደግንበት መንገድ አለ አሁን ደግሞ መናገድበት እንደ የዘመኑ ተማሳይ ባይሆንም ነገር ግን ምን ተነቀቃቸው ነገሮች አብሮን ካልተከተሉ ምናልባት አሁን ላይ ብዙዎቻችን ምናየውን ነገር ወደዛም ያደረሰ እንደ አንድ መጠቀስ ያለበት እንደ አሪያ እንደ ምሳሌ የሚሆን ፊልም ነው ብዬ አስባለሁ በወቅቱም አነጋጋሪ ነበር እኔ አሁን ከማረሳው ጥቅስ መካከለ አራዳ ማለት እናቱን የሚረዳ ነው በየገለስክበት መንገድ አለ ሁነት አራዳ ማለት እናቱን የሚረዳ ነው ተማሪ አስተማሪውን መብለጥ አለበት ይላል አባት ሲያስተምረው እንደዛ ነው ወፌ ቆምጭ እኮ ይሄ ነው ወፌ ቆምጭ ይባላል አንድ ጻልጅ እንደዚህ መሄድ ሲጀምር እንደዛ አይደል ድክ ድክ ይላል ማለት ነው ልጁ ተማሪ አስተማሪውን ይበልጣል አስተማሪው ያስተማረው ስለነበረ ነው አባት ልጁን ቆየ ቆየና ነገሮቹ ልክ ፕሮሰሱ ከሄደ በኋላ ልጅ አባቱን በለጠ እንዴ አለ እየደነገጠ መጣ ማለት ነው እና ያን ነው ያቺ ነገር ደስ ይለኛል ይዘራ ነው እንደው እንትን ይያል ምን ሄደው እሺ እንግዲህ ብዙ ናቸው ከሚሽኑ ጀምሮ እስከ እንደቀልድ ያሉ ፊልሞችን ቀንጨብጨብ አድርገን ተመልካቹም እንዲያስታውሳቸው ያ ወደ ኋላ መለስም ይያልም እንደማሳየተም ስለሆነ የተወሰኑ ቀንጨብጨብ ፊልሞችን ተካትለን እንመለስ እንግዲህ ሴቶች ናቸው አይደለም ይሄ ከተማ ሞልቶ ከሚተራመስ ወንድ ነው አንዲት አፋል ለእናንተ ናው እኔ ለልጆቼ ብዬ ሽማግሌ ልላክ ወንድ ወንድ ቤተሰብ ጋር አባ ቢኛ ባላጣናል እንዴ እንዴ ባታጭ ነው እንዴ ሲቁጫልሽ እና አስታዲያ እኔና አባትሽ እኮ ወገባችንን እስር አድርገን ለመዳር ዝግጁ ነን ማንም በበኩሌ ለመዳር ዝግጁ ነኝ ወዴት ወዴት አንቺ እንዴ የሰ በስለት የተገኘችው የበህር ልጅ ያለች አንቺ እኔን ዳሩኝ ስትይ ትንሽ ጠብታ እንደው እሱ ባላችሁን መሰረት ዊዝድሮ አድርገን የዲፓርትመንት ለውጥ እንዲደረግልን ጠይቀን ነበር። ባላችሁን መሰረት ዊዝድሮ አድርገን የዲፓርትመንት ለውጥ እንዲደረግልን ጠይቀን ነበር። ግን እስካሁን ምንም መልስ አላገኘንም። ዩኒቨርሲቲው እስከመቼ ድረስ ነው የማንፈልገውን ትምህርት የሚያስተምረን? ሳይኮሎጂ መማር የሚፈልግ ሰው ለምንድን ነው ፖለቲካል ሳይንስ የሚያጠናው? ወበል ሳይኮሎጂ መማር ይፈልግ ለምንድን ነው ፖለቲካል ሳይንስ የሚያስተምረን? የምትቀየሯቸውን ተማሪዎች አምጡ ብለናቸው አላመጣችሁ? ናት ቆፍጠን ልበል በእናት ቆፍጠን ልበልና አንድ አመት በህይወታችን ጋሽ እኔ ትርፍ ለሌለው ነገር የሚደክም ሰው አለው። በጸሎት ትምህርቱን ሲጨርስ ከኔ ከኮሎኔል ተፈሪ ኢማም ጋራ በዲፕሎማሲና በዲሲፕሊን በታነጸ ስለሱ አብራይ ለመኖር ቃል ገብቻለሁ። በጸሎት ማለት ለኔ ሀገሬም ክብሬም ኩራቴም ክብሬት ፋ ክብሬት ፋ በማርያም በክብሬ በኡራኤል ባርባራ ተታው አረ በማርያም ጋጂ በማርያም ዛሬ የምንገኘው አሁን የምንገኘው በ6 ኪሎ ዩኒቨርሲቲ ግቢ ውስጥ ነው። የዛሬው አንግዳችን የሚስ ዩኒቨርሲቲ አሸናፊዋ ወይዘሪት በጸሎት ማን ያባት ይሰል ጀነራል ለክ ጀነራል
ያንቺ ቢዩቲፉል ዴንጀርስ መባል ብቻ ለምንድን ነው የሚያሳስብሽ? እቺ አይነት ለኔ አክሳት ለኔ በጣም ትርጉም አላት። እሺ በጣም ህይወቴ ሙሉ ስታሰቃየኝ የከረመችው ልክ እንዳንቺ ሆነ። ልንገርሽ ምክንያቱም ነው አልማውቅ የምፈልግ ያንቺ ኮነር ነው። ወጣቱን እየደበደበ እየቀጠቀጠ አንዴ በርበር እያጠነ መከራችንን ሲያሳይን አይ ካላበላችሁ እያለ ዝም በሉ። ተፈሪ እዚህ ቤት ያለውን አላማ ንገረኝ። ማነው እሱ? ለምንድን ነው የሚከታተለኝ? ምንድን ነው? ተረጋጊ። ለምንድን ነው እንደ ጥላ የሚከተለኝ? እኔን የሚቀርቡት ወንዶች በሙሉ እየቀጠቀጠ ለምንድን ነው ስም የሚያሰጠኝ? ምንድን ነው? ምን ሆንሽ? ተፈሪ ማን ነው? እናንተ ጋር ሳልፋለሁ ስለመጣሽ አብርሽ እኮ በዓልን ቤት ያሳልፍ። እናቴ ጋር ካላሳልፍኩ በዓል በዓል አይመስለኝም ይላል። እሺ ፍቅራችሁስ እንዴት እየሄደ ነው? ጥሩ ነው። በር ላይ ቁጭ ብለሽ ለምን ትጠብቂኛለሽ? እንዴ አብርሽ ሁሌ በር ላይ አይደል እንዴ የምጠብቅ? ብቻሽን ነበራ? ምንድን ነው እሱ? ጎረቤታችን ከተማ ነው ታውቀው የለ? ደህና መሽ። ባመሽ ባላመሽ አንተን ይመለከታል። ደህና ደርሽ። አብርሽ በቃ ና ግባ። ሁለተኛ ከዛሬ ጀምሮ በር ላይ ቁጭ ብለሽ እንዳትጠብቂ። ምንድን ነው ያልኩ? የት ሀገር እንዳለው ግራ ገባኝ። አሁንስ እንዴ ምን አልኩኝ? ምንድን ያልኩ መጀመሪያ ድገመው። እሷ ስትመጣ ሁለታችን ነፃ አውጣን እኛ ምን ኖረ ለቤተሰቦቻችን ነው አልኩ። ይላም ተናገርኩ። ብራቮ ብራቮ ብራቮ። የት ነው ያለች? እሷ ትመጣለች። መሳሪያው ተቀባበለ። ዋናው እሱን ነው የምፈልገው፣ መቀባበሉ ነው የምፈልገው። አልረጋጋም። ስማ አንተ ምንም የምታውቀው ነገር የለም። ማታ ራትህን ነቁስ የምንደብሎ ታውቃለህ? ቦክስና ጥፊ መሬት ሲንከባለል ነው ያደርጉት። መሬት እነዚህ ጣችኋል። አገ ኤዲ፣ ምንድን ነው የማየው ነገር? እባክህን አውርደው። ምንድነው የማየው ነገር? ምንድነው? ምነው? ምንድነው? እንዴ እንዴ! እዚህ አካባቢ ነው ሊሆኑ የሚችሉት እኮ። ማን ይታለ? ረዴት ይባላል። ስሜ ረዴት ቢሆንም ሰፈር ውስጥ ረዴት ባንዳ በመባል ይታወቃል። አለ የተባልኩ ተደባዳቢ ይጠይቅ። ማዋጅ ግሮሰሪ ማን ነው በአንድ እግሩ የሚያቆመው ብለህ ጠይቅ፣ ይነግሯል። እህት ከወንድሜ ጋር በትንሽ ምክንያት ተጋጭታ ጦርነት ማወጇን ሰማ በጣም ነው ደስ ያለኝ። ለምን? በቃ ድብድብ ስለምወድ። ሰፈር ውስጥ ብቻዬን ስሄድ ምን እንደሚሉ ይታውቃል? አይሴስ እና ቦኮ ሀራም ተደራጅተው መጡ ነው የሚባሉ። አሁን አንድ መስሎኝ ወይኔ ወንድ እንዴ! አንተ ወንድ ሁሉ ሽንታም ሆኖ የለ እንዴ? በእናት ስማ፣
እኔ እኮ በቃ ማሲ እህታችን ነች ገባ ከሱ ጋር ስትጋጭ ስላስቀየማት በጣም ስለደበረኝ እንደምንም አጇክ የሚያምጥቼ እኮ አስረክቤ ልመለስ ነበር። አንተ ዝም ብለህ ምንድን ነው የሚያስለፈልፍ? ስማ ወንድሟ እኮ እሱ መሰለኝ። እናንተ ጸብ ለማብረድ ነው ወይስ ለማጋጋል ነው የመጣችሁት? በቃ ፍሬንዶች፣ እኔ እናንተ ካልሄዳችሁ እኔ ይዣቸው እመጣለሁ። እጂ እዚሁ አካባቢ አንድ ሁለት እያላችሁ ጠብቁኝ እሺ። ሙሴ ባህር ከፍሎ ምናምን ህዝብ አሻገረ ነው አይደል ያልከኝ? ይሄኛው ሙሴ ግን አናቴን ለሁለት አስከፍሎት ነበር። አሁንም አልተለያያችሁም? ካጎት ቤት የዳንኤል ቤት ይሻላል ብለህ ነው? አረ ፋዘር እንዴ እኛንም ሸምጦን እኮ እንዴ ሌላ ቦታ ጥገኝነት። አንተ አይንዬ አይናችን አይኔ ትፋለሽ። አማን ነው እንዴ ነሽ? አረ ዋው ዶልቼ ጋባን አገኘሁት። በነገራችን ላይ ሁለት እየመጣልኝ። ቆይ አንተ እዚህ ቤት ስመጣ ለምንድን ነው የሚደብርህ? አንተስ ብድግ ብለህ የሰው ሰብ እንደ ባን መጠምጠም ምን ይባላል? ተው እንጂ እንዴ፣ ያደግንበትን ባህላችንን ተቃቅፎ መሳሳማችንንማ ከባብ ጋር ተመሳስለው። ደግሞ እኮ አይኔ እኮ ቤተሰብ ፕላስ እህታችን እንዴ አይናችን እኮ ነች። ላሳየ እንዴ አይኔ ዳኒ አይናችን አማን ነው አረሳሁትማ። እና ምን ይምታ የሚለበስ የሚጠጣ እና ታዲያ እንዴት ነው አሰላለፋችን? እንዴት ነው እንዴት ነው የምንተኛው? እንዴ እነሱ አልጋቸው ላይ አባወራ አልጋ ላይ ተኛሉ። እኔ እናንተ እዚህ እንተኛሉ ተልግና እና ምን ነው የምትለው? እና ምን ነው የምትሉት? አባወራ ማወራ ተፈቀደ አይደለ? ግቡና ተኙ። በቃ ግቡ ተባላችሁ፣ ግቡና ተኙ። በቃ ባህሉ ወጉን እስኪጠብቁ። ምንድነው ዳኒ ምን ሆነህ ነው? ትወጅኛለሽ? አዎ እወድሃለሁ። ታገቢኛለሽ ወይ? አዎ ዳኒ። ሄሎ፣ እንዴት ዋልክ ባባዬ? ደህና ዋልሃል ወይ? አረ እንደውም ማሜ ባሰባት እኮ ጠናባት። አንተን እንዴው አንዲ ነገር አንተ ቡሽት ምንድነው? አስር ጊዜ እናቴ እናቴ የምትለኝ አጠፋው ዘጋው። እንዴው እርሶንም በላሁት። እንዴው ብሩን ያዙም አቡ። እንደዚህ አይነት ወንድ ካገኘ እኔ ቪክሷንም ቢሆን ሰጠዋለሁ። ቪክሷን ይፈልጋል እንዴ? አልኩሽ ታገኝቷል ብላ ያሲ። ሄሎ አቡ አደጉልሃሉ። እንዳለ ያስኩት ንቃ ተቀበሉኝ እኮ። ማ የምታውቀው ሰው ነበር? በደንብ ነው እንጂ አቀባበል ያደረጉልኝ። አዎ አይ የዋህ መሆንን አይተው ነው መጣሁ። ያው የቀረው ቆሎ ነው። ቆሎውን ሳይወስዱ ቶሎ ድረስ እናቴ። እሱንም እንዳይወስዱ ልጠብቅ። ሞቼ ነው እኮ ምንም የሚወስዱት። ይህንማ እሱን ታየዋለህ። ጉድ መገን አዲስ አበባ እንዲያው ላላ ሜዳ ላይ ባዶ። ይሄ ምን ልሆን ብሎ ነው? አንተ ገና አዲስ አበባ ቱ። ኧረ በስመ አብ ወልድ መንፈስ ቅዱስ፣ እንዲህም ያለ የለ አቦ። ወይ ጉዴ አቦ። ይሄ ደግሞ ትየት ቀረ። ህዝቡ ጠቅላላ ተለውጦ የለ እንዴ? አሁን ይህንን ነው እንደገና ሰርቼ ሰው ማድረገው? አይድል። ደህና ነ የኔ ሁነ እንዴ ነ እንዴ? ኦኬ ነው ጀለሽ ተቀያየርን ማይል ራጎትለ መቼ ገደልከው ነብር ነው ጉትቻ የሚያስደርግህ አንተው? ቤታ ቤታ ቤት እንደው አበዋ ደግ ነው ወይ? ቶም እየመጣሽልኝ ነው እንደ ፈጥናት ጨምሯል። ዋያም ሳትስፋይድ ሶ ማች ቶም እኮ ነው ልጁ። ይኸውልህ ቶም አሁን ለጊዜው ምን ታደርጋለች መሰልሽ? አሁን ባያርስ ጀምራለች አለ። ገንዘብ ጨምረን ቢሆን ቢኤም ደብሊው እናስቀይረዋለን እንጂ አይቀርም።
እኔ ሙከራ የጠቅላላ ለባቡር ነው ስል ሙከራ አይመቸኝም። ወርዱ ራሱ አይመቸኝም። አይ ሙከራ የሚባል ነገር አይሰራም። ጀስት ዱ ኢት። ወይስ ነው ፋራው መጣብኝ ያራዳ። ጀስት ዱ ኢት እቺ ነገር በጣም ተወዳታለህና ላገባለው ነው። ዱኢት ዱኢት ሚል ነገር ነበር። ታስጨርሽኛለሽ ላይ ያየው ነበር ሲታጠኑ። ምናልባት ይሄ የሚታጠኑበት እስኪ መቼስ እንግዲህ ሚስጥር ይውጣም ከተባለ በምንድነው የሚታጠኑት? ያ ትወና ነው እኮ። ጭስ አይደለም ዝም ብሎ የተፈጠረ ጭስ ነው አይደለም። ኢፌክት ምናምንም አይደለም። ያው እንደ ታሪኩ ያው በበርበሬ ይታጠናሉ ነው አይደል የሚለው። ያው በጣን ነበር ሲታጠኑ የነበሩት። ግን አሲዩም እንዲደረግ ነው በትወናቸው ነው ያደረጉት። ሚኪ በርግጥ እንደውም ይሄ አንዳንድ ጊዜ የሜተድ አክቲንግ ባህሪ ነው ይባላል። እውነቱን ወደ ማድረግ እሱ እንደውም በጣም ወደ በርበሬው ነበር ሲታጠነ የነበረው ሚኪ። እንደዛ ሲሆን በበርበሬ ነበር ማለት ነው። በትክክል ልምድ አለው ማለት ነው። እንግዲህ ያው ፊልሞችን ረጅም ጊዜ ወስደን የመጣ ነው አሁን። ምክንያቱም ብዙ ፊልሞች ናቸው። ከዛ ውስጥ ነው ቅንጅብጭብ አድርገን እንግዲህ ለአንድ ለአስር ደቂቃ ያክል አይተን የተመለስ ነው። ተመልካቾቻችን ቆይታ ያደረግን የምንገኘው ከደራሲና አዘጋጅ ብዙአየሁ ጋ ነው። አሁንም ጥያቄዎቻችን ይቀጥላሉ፣ ጨዋታችን ይቀጥላል። እናንተም በስልክ ቁጥራችን እየደወላችሁ አስተያየት እንደምትሰጡን ተስፋ እናደርጋለን። እንግዲህ ጥያቄም ሁሉም ነገር ይቻላል። እኛ ወደ ጨዋታችን እንቀጥላለን። ከዚህ በኋላ እንግዲህ በስክሪፕት ጽሁፍና በፊልም ጽሁፍ የተሳተፍክባቸው ፊልሞች አሉ። አዳኝ፣ ደርቢ፣ ማርኩሽ የተሰኙ ፊልሞች አሉ እና ስለ እነዚህ ፊልሞች ደግሞ የተወሰነ ነገር በለንና ፊልሞችን እስኪ ትንሽ እናስቀድም። ማርኩሽ ትንሽ ቆይቷል። እንዲሁ ጽሁፉን ነው የመጀመሪያውን ሀሳቡን ነው የሚባለው። ፊልም ያው ሀሳቡ ነው ወደ ስክሪፕት የሚመጣው። ስክሪፕት ሲሆን በጣም አሪፍ ነው የሚሆነው ማለት ነው። አንተ ልክ ልጅ ትወልዳለህ፣ ትሰጣለህ። ከዛ በኋላ ልጁን ደግሞ ጠራርገውት፣ አጸዳርተውት፣ ምን አርገውት፣ አለባብሰውት በቁም እንዲሄድ ያደርጋሉ። ያ ስክሪን ፕሌይ ደረጃ ማለት ነው። እና ደረጀ ፍቅሩ ነው ዳይሬክት ያደረገው ማርኮሽን። ደርቢ የነ አንዱ አለም ይባላል። እኔ እንደውም ከሱ ጋር በመስራት የራሱ ደስ ይለኝ፣ በጣም ነው ደስ የሚለኝ። ኢትዮጵያ ውስጥ እንደ አንዱ አለም ጌታቸው ማደንቆ ኤዲተር የለም። ከዛ አዳኝ እንደውም እኔ ስለሱ ሳወራ ደስ ይለኛል። አቀራረቡም የተለየ ነው ከስካውቶቹ። አዎ ሰለሞን ገብሬ ይባላል። ቢሊ በሚል ነው የሚታወቀው። ብዙ አክሽን ፊልሞች ላይ አጫጭር ሲኖችንም ገብቶ ሰርቷል። በጣም ብዙ ፊልሞች ላይ እስከነ ሂሮሺማ ምናምን የሚባሉ ፊልሞች ላይ ይተውናልና ፊልም የመስራት እንትን ነው ያለው። እና ያው እንደ አጋጣሚ የቴኳንዶ ማሰልጣኝ ነው እሱ። የቫንዳም በጣም አድናቂ ነው እሱ ከድሮም ጀምሮ። እና ማርሻል አርት እስከ ሲሰራም ጀምሮ ስለሱ ባክግራውንድ ስለሱ ምን በቃ የማያውቀው ነገር የለም። እና በጣም ብዙ ጊዜ እና ይሄ ሳይቦርጅ የሚለውን ፊልም በጣም ይወደዋል። እና ያንን ፊልም ለምን በአማርኛ አልሰራውም ነው የሚል ሀሳብ ሲያመጣ፣ በቃ ሀሳቡን ይዞ መጣ። እኔና ደረጀ ፍቅሩን አወራና እኔና ደረጀ ፍቅሩ ጻፍ ነው ማለት ነው። ወደ ኢትዮጵያ እንዲሆን አድርገን እሱ የፈለገው አክሽኖቹን፣ ድርጊቶቹን ለምሳሌ የሚሰቀልበትን ይሄ ስፕሊት ምናምን የሚሰራበትን ካራቴው የተለያየ ይሄ ኮስቱም የሚለብ አክሽኖቹን ድርጊቶቹን ነበረና መስራት የፈለገው እነሱን አስገብተን ታሪኩ ለኢትዮጵያ እንዲመች አድርገን ኢንስፓየር አድርገን ሰራ ነው ማለት ነው። እንደውም ጽፈናል ስክሪን ላይ ብሎ የአልበርት ፑኒ ይባላል ፊልሙን ዳይሬክት ያደረገው የእሱን ፊልም ኢንስፓየር አድርገን የሰራ ነው ብለን ማለት ነው። እና እሱን እንደዛ ሰራን ማለት ነው። ከዛ በፊትም አልሞትም የሚል ፊልም ነበረን ከሱ ከራሱ ጋር ማለት ነው። ልክ እንደዛውም እኔ አሲስታንት ዳይሬክተር ነበርኩኝ የዛኔ
ድጋሚ ጽፌው ነው ለቪሲዲ ያዘጋጀውን ፊልም ወደ ሲኒማ አርጌ የሰራሁት ማለት ነው። እና ይሄን ይመስላል። አዳኝ የበለጠ ደግሞ ድርጊት ጎልቶ በጣም የሚታይበት ፊልም ነበረ። እስኪ አሁን ደግሞ አዳኝን ደርቢና ማርኩሽን ተካትለን እንግዲህ ፊልሞችን በዘርፍ በዘርፍ ነው እያሳየን ያለ ነው። ለጥያቄም ላስተያየትም እንዲመች እነሱን ተካትለን ተመልሰን እንገናኝ። አቶ ዲጋላ እንዳትሳሳት፣ ይህች ምድር የደጋጎች አይደለችም። አብሮሽ የነበረው ሰው ማን ነው? ልጆችን ግሉ ነው ያመለጠው። እና ኮድ አይገባም። ያላቀው አንድ ድል ብቻ ነው የምዘጥሽ። ተናገሪ። አላቀው ማለት የሚታወቃቸው ሴቶች ሁሉ ለጋብቻ እየጠየቀ አንዳንዶቹ በጥፍ እየመቱ ሌሎቹ እየፈደቡ ስለሚመጣ ኤልሲንም ለጋብቻ ይጠይቃታል የሚል ፍራቻ እንደነበረ ይገልጽልኝ ነበር። አንድ ቀን ግን እንደፈራ ነው። አባባ አንዴ ላናግር ፈልጌ ነበር። አባባ ላገባ ነው። በጣም ደስ ይለኛል። ላገባ ነው። አንድ አይደለም 10 አግቢ። ግን እኔን ወጪ እንዳጠይቂ። ለመሆኑ መች ወሰናችሁ? እሁድ። እሁድ የፊታችን? አዎ ያሁኑ። ከአራት ቀን በኋላ? በቃ አጎቴን ጥራውና ያጋባል። እጠራልሻለሁ። ምን ችግር አለው? በህይወት ዘመኔ እንደዚህ አይነት ሰርግ አይቼ አላቅም ይልሻል። ምን ችግር አለው? እጠራልሻለሁ። አመሰግናለሁ። ምን አሰብኩ ታዲያ አባ? ጨርሳለ እንዴ? ምን? በጣም አመሰግናለሁ። ታዲያ ለሰርጉ አንዳንድ ነገር አታደርግም? ውጪ በራሳችን ነው አላልክም እንዴ? ለማንኛውም ከእናተ ጋር ተነጋግረን ጓሮ ያለውን ቤት እንሰጣችኋለን። እንዲህ እንደቀላል ላገባ ነው ያለ ጥሎሽ? ይሄ ምን ሰርግ ነው? አፈሳ ነው እንጂ ሊያፍሳይ ነው ብትይኝ ይሻለኛል። ስም አንተ ጨረቃ ላይ ለመሰለህ እንዴ? ምንድነው እንደዚህ የምትነጥረው? በል መሬት ያዝ ያዝ። ምን ይመስላል? ስማ ያንተን ቤት ስገነባል ነው። ምን ማለትህ ነው? እኔ እኮ ይሄ አጠቃላይ የሰርጉ የወጪ ዝርዝር እኮ ነው ያልኩ። ያንተ የሰርቪስ ቆርቆሮ ማስቀየር ከሰርጉ ጋር ምን ያገናኛል? ያንተ ግቢ ሲሚንቶ ማስደረግ ከሰርጉ ጋር ምን ግንኙነት አለው? ምን ማለትሽ ነው? አያያይ ወንዶች ጀምረዋል፣ ወንዶች ጨርሶ፣ አንቺ ምን ቤት ነሽ? ስማ እንዴት ነው ነገሩ? ነገር ፍለጋ ነው እንዴ መጣው? አንተ የጻፍከውን አታውቀው? አንተ ማነህና ነው እኔን ቤት የምትሰራው? ሂድ። አይ አንቺ አትገናኝም እንዴ? ያቀው ባለሽ ምን ድምድም ካየው ብዙ ጊዜ ቆይ ባባባ። ስማ ነገር ፍለጋ ነው እንዴ መጣው? ነግሬሃለሁ፣ ተበድረህ እንዳትፈሰም። ጭና የበለጸገች ሀገር ነው። ሻማና ሙስልማ
የታ አባት ባለጌ ወይ የታም የሙስና ዲናችንና ዲንዲንዲንዲንዲንዲ ይሄ አብልና ንቅሳትም አይለይ ማንጩ ሁሉ ሌባ ሰርቼ ነው የታመነ ታመነ ሙስ እኔንስ እንደው የሰፈሩ ሴቶች በሙሉ ሙሉ ሙስና እያሉ መጥራት ጀምሮ የለም እንዴ? አንቺ ታዲያስ? ሶስት ወልጄ በተከበርኩበት ሰፈር ዛሬ ይሄ የሙስና ጉዳይ ነው አጀንዳችሁ? ደኗ ነኔ ነኝ አንቺ ነኔ ምን በጉዳይ እንቸኩላ ነይ ቆረም ልጅ ነይ አይደል እንዴ የምትባዩ? ነይ ቁጭ በይ መሳይ በበሶ ላይ ከትፎ ዲና ብታይቶች ኩስ ናቸው አያቸው እኔ እኮ ግርም የሚለኝ የሶስታችን ያልተመጣጠነ ኑሮ ቁርጥ የኢትዮጵያን ኢኮኖሚ ዲና አለ ገንዘብ የለም ገንዘብ አለ ጤና የለም እና አለ ቤተሰቦቹ ናቸው እንትን እንዳይበሉ ኮሌስትሮል አለባቸው እንትን እንዳይበሉ ደግሞ ስኳር አለባቸው ቂጡ በመርፌ ጀርዚ ሆነ ይሄው ሁለት ይጎርሳል ዘበኛ ጋር ብቻ ምግቡ ዘበኛው ወዘናው ባሉካ ነው የሚመስለው ይሄ እዚህ ሰደፍ መስሏል አጫጫስሽን አስተያየትሽን ለቤቱ ፍሬሽ ነው የምትመስዩ ሁለተኛ አልኮል ሳታጂን የተቀመጥሽው ሶስተኛ እንዴት መጣሽ በማን መጣሽ ለምን መጣሽ ከየት መጣሽ? ጨርስክ? አንደኛ ብቻዬን መሆን ፈልጋለሁ። ሁለተኛ ቀሽም የመጥበስ ሙከራ ያረክ ስለሆነ በክብር ወደ ቦታ ተመለስ። ሶስተኛው ወንበሩ ሰው አለ ወይ? መቀመጥ ይቻላል የሚል ልምድ ይኖር? ጨርሻለሁ። እኛ ግን አጨረስን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው ከደራሲና አዘጋጅ ቡዛየው ሸቱ ጋር የምናረጋው ጨዋታ እንግዲህ ሞቅሞቅ ያለ እዚህ ደርሷል የናንተን ስልክና አስተያየትም እንጠብቃለን ከነማን ጋር ያልሰራው በየን ዳስም አድርጎኛል ምክንያቱም ብዙዎቻችን ምን ወዳቸው በተለይ በዚህ በነበረው ፊልም በጣም የሆነሻት በጣም እየወጣበት የነበረበት ጊዜ ነበርና ምን ወዳቸው ብዙዎቹ ተዋናያን ካንተ ጋር ሰርተዋል አይደል ያላገኛቸው ካገኛቸው ጋር አሉ ወደፊት ደግሞ ወደ እነሱ በጣም ብዙ አሉ አብሪ ያልሰራዋቸው አብሪ መስራት የምፈልጋቸውም ሰዎች አሉ። እሺ ጥሩ ወደ ኋላ ገጠመኝ ካለ ታነሳልናለህ እንግዲህ ከነዚህ ስካውን ካየናቸው ፊልሞች መካከለም በተለያየ በአዘጋጆች በሚያቀርቡት መስፈርት ተወደውል ለሽልማትም እስከመታየት የደረሱ ወይም ደግሞ ከዛ ውስጥ ተዋናያኑ እስከማሸለም የደረሱ ፊልሞች ካሉ ምን አነሳቸው የመጀመሪያ ፊልሜ ሚሽኑ ፊልም እጩ ነበር የመጀመሪያ ጉማ ዋርድ መሰለኝ በኤዲቲንግ እና እንዲሁም ደግሞ ሚሊዮን ብራኔ ተዋናዩ እጩ ነበር ከዛ ቀጥሎ ላስኮ መህ ነው ከስልክ በኋላ እንመለሳለን ያው አጣቋርጠኝ በላይ ነበር ግን እንግዲህ አራ ችግር የለው ሄሎ ጤና ይስጥልኝ ጤና ይስጥልኝ እስኪ እንተዋወቅ ማን ንበል? አብታሙ ማንቦ እባላለሁ። ኦ ማይ ጋድ አብታሙ የብዙ ፊልሞች አዘጋጅ እንግዲህ በተለይ ደግሞ ካንተ ጋር በርካታ ነገሮችን አብራችሁም ስለሰራችሁ ያው እንግዲህ ቡዛየው ካጠገብህ ነው ጥያቄ ማስተያየትም ካለ ይቻላል አግኘው። እሺ ቡዚ እንግዲህ ስለ ቡዛየው አንድ ነገር መናገር ፈልጋለሁ። በመጀመሪያ ለዚህ ፕሮግራም ላይ ስላየው በጣም ደስ ብሎኛል። ቡዛየው እንግዲህ አብረን በሰራንባቸው ጊዜያቶች ጓደኛም ነው ወንድምም ነው ትጉህ የፊልም ባለሙያም ነው ዳይሬክተርም ነው እኔ በጣም የሚገርመኝ ነገር ስለ ቡዛየው ስናገር በጣም ብዙ ተዝቆ የማያልቅ እውቀት ያለው ለስነ ጥበብ ልቡ በጣም ቀና የሆነ ታጋይ እና ጠንካራ ባለሙያ ነው ቡዛየውን ብዙ ሰዎች የሚያውቁት በፊልም ጽሁፍና በዳይሬክቲንግ ብቻ ይመስለኛል ግን ከዛ ጀርባ ቡዛየው በጣም የብዙ ጥበብ ባለቤት እንደሆነ መመስከር ወዳለሁ ቡዛየው የግጥምና የዜማ ደራሲ ነው የግጥም በተለይ ስነ ግጥም ላይ በጣም ጥልቅና ረቂቅ የሆኑ ቋንቋዎችን መጠቀም የሚችል በጣም ምርጥ ገጣሚም ጭምር ነው
በተለይ ደግሞ ራሱን ደግሞ ሙዚቀኛም ጭምር ነው። በዜማም ሲያንጎራጉር ሲዘፍን ልብን የሚነኩ በነበረን ጊዜ ከዚህ በፊት በነበረን ጊዜያቶች ምርጥ ድምፃዊም ነው፣ የግጥም የዜማ ደራሲም ነው እና ዘርፈ ብዙ ባለሙያም ተዋናይም ጭምር ነው እና ነገሮችን የሚያይበት አይን በጣም ይገርማል። የንስር አይን ያለው ባለሙያ ነው እና ጊዜ በተለይ ከስራ ባልደረብነት አብሮ ከመስራት በተጨማሪ እንደ ወንድም እንደ ጓደኛ ለጓደኞቹ ያለው ክብር ለጓደኞቹ ያለው ፍቅር በጣም የሚገርም ነው እና እንግዲህ እኔና ውዛየው በፍቅርም በጭቅጭቅም በሙግትም ነው አብረን የሰራ ነው እና አንዳንድ ጊዜም ዲክታተርም የመሆን ባህሪ አለበት። እንግዲህ ዲያሬክተሮች ኢሞሽናሎች ናቸው ሲባል እሰማለሁ። ያው ይሄ ነገሮች እኔም ጋር ስላሉ ማለት ነው እና ቡዜ በጣም በጣም ትልቅ ተዋናይ ነው። ስነ ምግባርም ያለው ባለሙያ ነው እና ቡዜ በጣም ወዳለው አከብራለው። አንተ ጋር የሰራሁባቸው ጊዜያቶች በጣም ስኬታማ ነበሩ። ከዚህ በኋላም በጣም ትልቅ ስራዎች አብረን እንደምንሰራ ይሰማኛል አስባለሁ። እግዚአብሔር ከረዳን ይሄ ነው። እናመሰግናለን ሀብታሙ ማሞ። ጥያቄ ባይሆንም ግን እኛ በጥያቄ መልክ ልናነሳቸው የሚያስችላቸውን ነገሮች አንስተዋል። ከሙዚቃም ጋር ከምኑም ጋር በተገናኙ እነሱን ነገሮችም አሁን መለስ ብለን ሰዓት ስለምሰጥህ እንመለስባቸዋለን። እኛ ወደ ጨዋታችን እንቀጥልና እነዛ ፊልሞች ታጭተው ነበረ፣ እስኪ እነሱ ላይ ትንሽ ገለጽ አድርግልን። ወፌ ቆመች በተመልካች ስንተኛው አዋርድ እንደሆነ አላስታውስም፣ ጉማ አዋርድ ላይ በተመልካች ምርጫ አሸንፎ ነበረ። እንዲሁም ደግሞ በረዳት ተዋናይነት ድርብ ወርቅ ሰይፉ እጩ ነበረች። ሌላ አዲስ ሚዚክ አዋርድ አለ። አዲስ ሚዚክ አዋርድ ላይ ታሪኩ ብርሃኑ ባባ እዛ ፊልም ላይ በዋና ተዋናይነት አሸንፏል። እንግዲህ ይሄን ይመስላል። እንደገና በምርጥ ዘርፍም አሸንፏል። ይሄ ደግሞ ትልቅ ነገር ነው። እንግዲህ ስራም ሰርተ ስራዎች ደግሞ በዚህ ደረጃ ላይ እስከ መሸልም እስከ እንትን ሲያደርሱ ደስ የሚል ነገር ነው ብዬ ነው የማስበው። እንደው ከዚህ ከሽልማት ጋር በተገናኘ እንግዲህ በእኛ ሀገር ውስጥ ጉማ አዋርድን አሁን ለማንሳት ሞክረሃል፣ ሌሎችም አሉ። ክሬዲት ሊሰጣቸው የሚገባ ኪነጥበቡን ፊልሙን ለማሳደግ ሌት ተቀን እየሰሩ ያሉ አሉ። እንግዲህ ያው እነ ኦስካርን ብዙዎቻችን ደግሞ እናውቃቸዋለን። በተለይ በዚህ በፊልሙ ዓለም ውስጥ ያሳዩትን ነገር ለተዋናያን እንዴት መነሳሳት እንደሚፈጥር ፊልሙ እንዴት እያሳደገው እንዳለ ምን ያክል ታዳሚ እንደሚታደምበት በቴሌቪዥን ስርጭቶች ሳይቀር ስንት ሰው እንደሚከታተለው እናያለን። እና እስኪ ስለዚህም አንዳንድ ነገር ብለን እንግዲህ ብዙ ያው እጅ ላይ ብዙ መረጃ አይጠፋም የፊልም ሰው ስትሆን ና እነዚህ ሽልማቶች ምንድን ነው ያላቸው? እስኪ ሽልማት እኔ በጣም ጥሩ የሆነ አመለካከት ነው ያለኝ ለሽልማት። እንደውም ሽልማት እኛ ሀገር የለም፣ አሜሪካን ውስጥ ወይም ሆሊውድ ልክ እንደ ጀነር ነው። አሁን የፊልም ጀነር ኮሜዲ፣ ሮማንስ፣ ትራጀዲ፣ ፋሚሊ ምናምን የሚባሉ በጣም ብዙ ዘርፎች አሉ አይደለ? ልክ እንደ ጀነር ብዛታቸው ማለት ነው፣ ከዛም በላይ ነው እንደውም ማለት ነው። እኛ ሀገር ሁለት የሽልማት ድርጅት ነው ያለው አይ ቲንክ በየአመቱ በቋሚነት የሚሰሩ ማለት ነው። ኢትዮጵያን ኢንተርናሽናል ፊልም ፌስቲቫል አለ፣ ከዛ ጉማ አለ። ሌሎቹ እንኳን በሆነ ጊዜ ይመጡና ብቅ ይሉና ይጠፋሉ። እኔ አሁን ለምሳሌ በኢቲቪ ደረጃ ናስበው፣ ኤምቲቪ እኮ አዋርድ እኮ አለው። ኢቲቪ ራሱ በየአመቱ ለምንድን ነው ሽልማት ውድድር የማያደርገው? ሙዚቃዎቹን ያስተላልፋል፣ በሙዚቃዎች ይጠቀማል፣ በሙዚቃዎች ይሰራል፣ ፊልሞችንም ልክ እንደዚሁ አይደለ? ሰው ለምንድን ነው የሽልማት ድርጅት? ይሄ ደግሞ በጣም ጥሩና ጠቃሚም ነገር ነው። ልክ እንደ ትውልድ እንደ ማፍራት ነው። አንድ ፊልም እኮ ስትሰራ ከመቶ ሰው በላይ ነው እያንቀሳቀስክ የምትሰራው አንድ ፊልም ላይ። ስለዚህ መንግስትን እንኳን ከማገዛ አንጻር ነው አንዱ የቱሪዝም መሳሪያ በለው ፊልም። እንዴት የባህልና ቱሪዝም እኮ ከሚሰራቸው ነገሮች ውስጥ እኮ አንዱ እንደውም ትልቁን ይመስለኛል ፊልም የሚሰራው። ፊልም ምንድን ነው ሲባል የሀገርን ገጽታ፣ የሀገርን ሁኔታ፣ አኗኗሩን፣ ካልቸሩን፣ ባህሉን፣ ምኑን፣ ፍቅሩን፣ ምኑን የምታንጸባርቅበት አንድ ትልቁ መሳሪያ ነው አደለ? ሰው ልክ እንደዛ ባህልና ቱሪዝም ለምንድን ነው የሽልማት ድርጅት ራሱ የማይሸልመው? እንደውም ከዚህ በፊት ባህልና ቱሪዝም ነበረ ፊልሞችን እየገመገመ ወደ ሲኒማ የሚያበቀው አደለ? የመገምገሚያው ፎርማት አይመቸንም ነበረ። ለምሳሌ ፖለቲካ
ፖለቲካ አለ፣ ከዛ ወሲብ አለ፣ ከዛ ሃይማኖት አለ፣ ከዛ ቋንቋ። እነዚህ ነገሮች ውስጥ እንዳትገቡ ተብለን ነው የምንሰራው ፊልም። ፖለቲካ ሳተች ገብቷል አይደለ? ፖለቲካ ውስጥ ሳትሰራ ማለት ሳትሰራ፣ ከዛ ሃይማኖት አለ፣ ከዛ ወሲብ አለ፣ ከዛ ቋንቋ አለ። የማትዳፈራቸውና የማትነካቸው ነገሮች እኮ እንዳሉ እሙን ነው፣ ይሄ የታወቀ ነው። እስኪ ወደ እነዚህ መልሰሃለሁ። ሽልማቶች ጋር ትኩርልኝ። ሽልማቶች ያላቸው ነገር ሽልማቶች አዎ፣ ሽልማት በእናንተ ላይ አሁን እንግዲህ የፊልም ባለሙያ ሆነን ስናየው የሚፈጥርብን ስሜት አለ። የሽልማቶች ትንሽ ቅርጻቸው የጉማ ቅርጽና የኢትዮጵያን ኢንተርናሽናል ፊልም ፌስቲቫል ቅርጽ አንድ ይመስለኛል። የተለየ ነገር ይዞም የመጣ አይመስለኝም። ምናልባት አላቅም፣ እነሱ ይሄ ነገር ምናምን ሊለይ ይችላል ይላሉ እንጂ ሜጀራቸው ማይነራቸውም ያው ነው። ፕሮሚሲንግ ይሄ ተስፋ የተጣለበት ተዋናይ ሽልማት እዛም አለ እዚህም አለ። የእድሜ ዘመን ተሸላሚ እዛም አለ እዚህም አለ። የተዋናያኖች ሁሉም የተለየውን ቅርጽ የትኛውን ይዞ እንደመጡ አላቅም። ሜቢ አቀራረብ ወይም ደግሞ የዛን ወቅት አዋርዱ የሚካሄድበት ወቅት የተለየ ሁኔታ ይሄ ድባቡ የለም። ትክክል። ያን ሊሆን ይችላል። ነገር ግን አንዳንድ የሆነች የተለየች ነገር ደግሞ ብትኖር በተለይ በዚህ ለሙያ እንድንሰጥ ትኩረት እንድንሰጥ አሁን ለምሳሌ ከዚህ ከማጀባ ሙዚቃ ጋር በተገናኘ ረዳት አዘጋጅ ብዙ ነገሮችን ከጀርባ ያሉ ሰዎችን ዳይሬክተሮችን አዘጋጆችን ብዙ ነገሮች እንድናቅ የሚያደርግን ይሄ ፊልም ሽልማት ነው። በአንድ በኩል ለእኛ ለተመልካቹ ራሱ ትልቅ እድል የፈጠረ ነው ብዬ የማስበው። የውጮችን ስ ትከታተላለህ እንድነ ኦስካር አይነቶችን እነሱ ብዙ አይነት ነገሮች ይፈጥራሉ። ኦስካርን በጣም እከታተላለሁኝ። አንዳንድ ጊዜ እኔም ልክ ራሴ እንደመሰለኝ እተቻቸዋለሁ። ለምሳሌ ጥቁር እኮ በጣም ቤስት በጣም ትልልቅ እኮ አክተሮች እኮ አሉ። ኔጌቲቭ አክቲንግ ኔጌቲቭ ካራክተር ሲሰጣቸው አብዛኛውን ጊዜ የሚሸለሙት ከነ ዴንዝል ጨምሮ ፎረስት ዊታከር፣ ዘ ላስት ኪንግ ኦፍ ስኮትላንድ ኢዲያሚን ዳዳን ሆኖ ሲሰራ ጭካኔውን ምናምኑን እኮ ነው ኦስካር እኮ የሚሸልሙት። ለምሳሌ ሃሊቤሪን ስናይ እኮ ከተሸለመችበት በላይ የሰራችው ፊልም አለ። የተሸለመችው እንደውም እኔ የሚያስገርም ትወና ይቼበት አይደለም ሞንስተር ቦል የሚለው ፊልም ማለት ነው። ግን 1940 ላይ ይመስለኛል የመጀመሪያ ተዋና የመጣችው 1927 28 ነው ኦስካር የተቋቋሙ። ከስንት ዓመት በኋላ ጥቁሩን ሸለሙ። እጅግ አከራካሪ ነበር ያኔም ራሱ። ከዛ በኋላ 1963 ሲድኒ ፖይት የሚባለው አሁን እንደውም የእድሜ ዘመን ተሸልሟል። ከዛ ከስንት 30 ዓመት 40 ዓመት ክፍተት ፈጥረው ነው ለጥቁር የሚሸልሙት። ይሄ ነገር ይታያል። እና እኛ ሀገርም ያው ይሄ ነገር ቢመጣ ቢፈጠርም ብዙም አያስገርምንም። ያው ይኖራል አከራካሪ ምንም ጊዜ። አዎ አንዳንድ ነገሮች ያው ሽልማት ሲባል ብዙ ጊዜ በአመዛኙ ነው የሚወሰደው፣ ግን እንትን የማይሉ ነገሮች ይኖሩ ይችላሉ። ያው በእርግጥ አበረታች ነው፣ አንድ አንቂ ነው። ባለሙያውን ምንም አይነት ገቢ ያላገኘ በጣም ምርጥ ፊልሞች አሉ። እነዛ ፊልሞች ሆሊውድም ይሸለማሉ። እኛ ሀገርም አሁን እየተበረታቱ ነው። በገቢ ደረጃ ሰክሰስ ሳይሆኑ በሽልማት ውጤታማ ማድረግ በጣም ጥሩ ነው። እና ሽልማቱ ይበልጥ ትልቅ ነገር ይፈጥርናል ለኛ። ጥሩ። እንግዲህ ስንመለስ ደግሞ ስለ ባህልና ቱሪዝም ቀደም ሲል ፖሊሲ ላይ ያሉ ነገሮች እናነሳቸዋለን። አሁን ግን ስልክ ተቀብለን እንመጣለን። ሄሎ፣ ጤና ይስጥልኝ። እስኪ ከተመልካች ጋር እንተዋወቅ። እኔ መኮንን እንዳከበለ። እጅግ በጣም እናመሰግናለን ስለ ደወልክልን። እሺ፣ ይኸው ብዙአየሁ እንግዲህ አጠገብህ ነው። ቀደም ሲልም ብዙ ነገሮችም ስናነሳ ነበር። በተለይ ደግሞ ከአንተ ጋር ብዙ ነገር ነው ያሳለፋችሁት እና እስኪ ይኸው እንግዲህ አጠገብህ ነው አገኘው። ሄሎ ሞኪ፣ እንዴት ነህ? አለሁ ይመስገን። ሰላም ነው አባዬ? ሰላም ነው አለሁ አለሁ። አንተ አባዬ አይቀርብህ። እሺ፣ ሲባንን እኮ ተባንን ሲባል ይተዋል በቃ ነው። ምኑን የተባለ ነው? ኧረ ተው። እድሜ ነግራቸዋል? እድሜ አልነገርኳቸውም። ከእድሜ ጋራ የሰራው ስራ ምን ያህል ነው ሲል እኔ ለእኔ ትንሽ ነው ነው የምለው። እና መስክ ለእኔ ትንሽ ነው ከእድሜ ጋራ ያለውን ነገር። እሺ አባዬ፣ ሚስጥር ማውጣት ነው? አዎ። አይ አባዬ ስትል ጊዜ ነው ተማምለን ነበር እኮ አባዬ እንዳትል። በዚሁ አጋጣሚ ያው አሁን ለተመልካች ነው እያወራው ያለው። ያው ብዙአየሁ ጥሩ አዘጋጅ ብቻ ሳትሆንም ጥሩ ማድቀቅም ትችላለች። ማለት ይቺ ጽሁፏ ላይ ጥሩ መዞር ይችላል። ጥሩ ዝግጅት አለው። ከሰው ጋር ይግባባል።
ለአንድ ፊልም አዘጋጅ ደግሞ ትልቁ ነገር ከሰዎች ጋር መግባባት እና የዲሞክራት ባህሪ መያዝ ነው። በውይይት ያምናል። እነዚህ ቆንጆ ኳሊቲዎቹ ናቸው። በተረፈ ብዙ ለመስራት ህልም ያለው እና ጀምራቸውንም አውቃቸዋለሁ። እንግዲህ እድሜውን ከሰጠን ጥሩ ስራ ሰርቶ አሁን እንደሚፎክረው ወደ ሆሊውድም ወደ ምንም ጎራ ይላል ብዬ ተስፋ አደርጋለሁ። እሺ፣ እድሜዋ ላይ ግን አንድ ነገር ልንገርህ፣ ከሷ የሚደበቅ ነገር የለም። አብረን የተወለድበት አካባቢ ሻሸመኔ ሄደን ነበረና ያው እሱ እኔን አባዬ ነው የሚለው። ከዛ በኋላ ሻሸመኔ ውስጥ ስንዞር ፎቁ ራሱ ሊወርቅ የደረሰ ፎቅ ይሄ መቼ ነው የተሰራ ይልኛል። እኔ አላውቅም፣ እኔ ምን አቅላለሁ። በስንት እንግዲህ ይሄ ልጅ በስንት ዓመተ ምህረት ወጥቶ ነው ከኢትዮጵያ ከአዲስ አበባ ሻሸመኔ ወጥቶ አዲስ አበባ የገባው እያልኩ እያሰብ የሆኑ ሰዎች የጠሩትና ቦብ ማርሊ ሻሸመኔ የመጣ ጊዜ ለማስታወሻ ባሻ ለሚባሉ ሰውዬ ጊታሩ ሊሰጥ፣ የምሬን ነው የምነግርህ፣ ጊታሩ ሊሰጣቸው ቤቱን ሲያፈላልግ ሂዱ አሳያቸው ብለው ሰዎች የላኩት እሱን ነው። እንግዲህ ይሄ ሰውዬ ነው እኔን አባዬ የሚለኝ ከመድኃኒዓለም ሊያጣላኝ። አሁንማ ጸጉሩም ገባ ገባ ብሏል እኮ እንደው ድሮ። ኧረ ወንድሜ አብሬ ያገኘኋቸው ሰዎች እንዴት ትላልቅ ትላልቅ የሆኑ ሰዎች ነው። አንተ ጉዛየው ደህና ነህ አለን። መቼም አንተ ይሉታል፣ መቼም አንተ ካሉት ያው አትሞትም ነው። ስለዚህ አባ የሚያስብል ነገር የለም፣ እኩል ናችሁ ማለት ነው። ኧረ ይበልጣል። ይበልጣል ኮሪያ ነው የሄድኩት። እሺ። ከዛ በፊት ነበረ ቦብ ማርሊ ኢትዮጵያ ውስጥ የመጣው በ77 ዓመተ ምህረት ነው። ቦብ ማርሊን በአካል አግኝቶ ጊታር ሊሰጣቸው ለፈለጉ ሰውዬ ቤት እሱ ነው ወስዶ ያገናኘው። ይህን እንግዲህ የሰማሁት እዛው ሻሸመኔ ነው። እና ሻሸመኔ በዘንዶት ወደ 14 ስንት ነበረ? ስንት ፎቅ አለ ነው ያልከኝ? ኧረ አባዬ አራት አይደለም እንትን ነው ውያው ቀን አይደለም እንዴ? ይኸው ነው ራጫን መጫወት ነው። እሺ። እና ያው እድሜው ሳሰላው ዝም ብዬ የሰራው ያንስብኛል። እሺ። አሁን ባለው እንትኑ ስንሄድ ነው እና ብዙ ተሞክሮም አለው ብዙ ልምድም አለው። ትልቁ ነገር የብዛየው ትልቁ ነገር ጆሮው ጥሩ ነው፣ ይሰማል፣ ያደምጣል። ዲሞክራት ነው፣ በውይይት ያምናል። ተናዶ ሄዶ ደብረ ተመልሶ እንደገና ያንኑ ነገር ያወራል እና ይሄ ባህሪው ወደፊት ብዙ ያደርሰዋል ብዬ ተስፋ አደርጋለሁ። እግዚአብሔር እንዲቀናውም እመኝለታለሁ። አሜን አሜን። አመሰግናለሁ። ይሻባይ ቴንኪው። እጅግ በጣም እናመሰግናለን። ተዋናይ መኮንን አካ በቀጥታ ስልክ ገብተህ እሺ፣ እናመሰግናለን። በጣም ብዙ እኔ ልደርስባቸው ያልቻልኳቸው በርካታ ሚስጥሮች ሳይቀር ነው የተነሱት። እንግዲህ የመኮንን ለአካ ላይም አንዳንድ ነገሮችን ማለት ይጠበቅብሃል፣ ግን መልሳለሁ። ሰዓታችንም እንትን እያለ ስለሆነ አሁን ወደ ባህልና ቱሪዝም ጋር እንምጣ፣ መነሳት ያለበት ጉዳይ ስለሆነ። ቀደም ሲል ከዚህ ከፖሊሲ ከምን ከምን ጋር በተገናኘ አንዳንድ የምታነሷቸው ቅሬታዎች ነበሩና ያኔ እኔም አግኝቻቸው ነበር ከረጅም ጊዜ በፊት። አሁን ደግሞ ያ ሁኔታ ምን ላይ ነው የሚገኘው? አሁን ላይስ ያን የነበሩ ችግሮች ምንድን ናቸው? አሁን ላይ የተቀረፉ ችግሮች፣ መደረግ ያለባቸው ነገሮች ካሉ እንግዲህ ካንተ ነው አንድ ምክርም። ያው ከባህልና ቱሪዝም ከሚባለው እቺ የመገምገሚያ ፎርማት ልክ ቅድም እንዳልናት እንዳልኩ ማለት ነው ማስታውሰው አዳኝ ፊልም የተገመገመ ያለ እና እኛ የጻፍ ነው ጠላቱ አይያዝም ሌሎቹ ሁሉም አልቀው፣ ዋናው ጠላት ግን ሳይያዝ ተፈላጊውን ዶክመንት እሱ ሲያገኘው ቱ ቢ ኮንቲኒውድ ብለን ነው ፊልሙን የጨረስ ነው። አይቻልም አይሰጣችሁም ወረቀት ተባለ። እንዴ ለምን ምናምን ስንል ይሄ ዋናው
አስቸጋሪው ሰውዬ በህገ መንግስቱ ደረጃ ካልተያዘ በስተቀር ከመንግስት ምንም ወረቀት አይሰጣችሁም ተባለ። አሁን ፊልም መስራት አልቻልንም ማለት ነው። ገባ ታሪክ ውስጥ ገቡብህ ማለት እኮ ነው። አዎ እኮ ከስንት አመት በኋላ እንግዲህ ፊልሙ ከተቀረጸ ከሶስት አመት በኋላ ለጋጋ እንደገና ተደውሎ እና በቃ ስትያዝ ተቀረጽ ተባለ ማለት ነው። እንግዲህ ከፊልም ውጪ ማለት ነው። እነዚህ ነገሮች አሁን ነፃ ሆነዋል ያለ መገም። ነገር ግን እኔ ነፃነቱን ትንሽ አልፈለኩትም። ነፃነቱን አልፈለኩትም ማለት እኮ ዲሞክራሲ አልፈለኩም አይደለም። አይደለም ገባ። ትንሽ ማወቅ መቻል አለብን። ዲሞክራሲን መማር አለብን። ነፃነትን መማር አለብን። ሳንማረው መጠቀም ትንሽ አደጋ ነው። አሁን ለምሳሌ ያሁን ባላደገ ሀገር ማለት አይምሮ ባላደገ የፊልም ኮሌጅ የለንም፣ የፊልም ዩኒቨርሲቲ የለንም። ስለዚህ ያልተማረ ባለሙያ ባለበት ሀገር ውስጥ እንደው ፍትት አድርጎ ብቻ የፈለገውን እየጻፈ ትንሽ ጽሁፍ አደጋ ነው እኮ። በሬዲዮ እኮ የሆነች ነገር እኮ ማስተላለፍ እኮ ያየን ነው። ስለዚህ ያንን ነገርም ትንሽ እንትን ስለሆነ እቺ ነገር የሆነች ነገር በፊልሙ አካል በምሁራኖቻችን ካሉ የፊልም መምህራኖቻችንም አሉ እና በነዛ ሰዎች ተገምግሞ እንደ ፊልም ቴክኒካል እና በፊልም ትክክለኛ የሆነ የፊልም ግምገማ ተደርጎ ፊልሞች የሚወጡበት መንገድ ቢኖሩ ነው እኔ አስተያየት ያለኝ። ያንን ነው የምለው። እንግዲህ የባህልና ቱሪዝም ይሄኛው ነው የሚመስለው። ይሄን የሚመስለው እንትን አሁን ሆሊውድ ብለናል። ቦሊውድ አለ፣ ሆሊውድ አለ። እንደገና አፍሪካ ውስጥ ደግሞ የናይጄሪያ ባኖች አለ፣ ኖሊውድ እና ኢትዮውድ የሚባል ነገር አለ፣ ኢትዮ ፊልም የሚባል ነገር አለ። እስኪ እሱ ኢትዮውድ የለም እንደ እንትን ነው። ይሄ እንግዲህ ወደ ፊልም ሰሪዎች ማህበር አካባቢ መሄድ ይመስለኛል። የፊልም ሰሪዎች ማህበር እንቅስቃሴ ትንሽ በየሆነ ታይም አይታይም። በሆነ ሰዓት ወይ ለስብሰባ ስንጠራ ወይ የሆነ ነገር ሲኖር ነው እንጂ ሁሉም ባለሙያውም ራሱ የሚጠራበት አጋጣሚ የለም፣ አይኖረንም። እና ይሄ ወደ እነሱ ነው የሚሄደው፣ ወደ እነሱ ይሄድ። የኢትዮጵያ ፊልም ሲባል የሆነ ስም ነገር እስካሁን ድረስ አላየሁኝ። ፊልሞች እንግዲህ የሚተቹበት መንገድም አለ። አሁን እንግዲህ እኛ እንትን ሁነን ስናይ፣ ተመልካች ሁነን ስናይ፣ ወይም ከህዝቡ ጋር ወይም ከዚህ ከዙሪያ ካለ ሰው ከምትሰማ ውስጥ ፊልሞች የሚተቹበት መንገድ አለ። እኛ ሀገር ላይ ተማሳይ ታሪክ ያላቸው ገና ፊልሙ እንደተጀመረ መጨረሻውን የምናቅ እየተባለ የሚነገር ነገር አለ። ብዙ ነገሮች ይነሳሉ። ይሄን ነገር እንዴት ነው የምትገልጸው? ብዙ አይ አዲስ ታሪክ ብዙ ላታገኝ ትችላለህ። ለምን ሆሊውድም ዋት ሳይሆን ሀው ነው ይባላል። ሀው ቱ ቴል። እኛ ይቺ የሀው ቱ ቴል እንዴት ነው ፊልሜን የምነግርበት መንገድ የምትባለዋ ነገር ነው የጠፋብን እንጂ ሁለት አክተር እኮ ፖስተር እኮ አይተህ እኮ እንግሊዝኛ ፊልምም እኮ አጨራረሱን እኮ ተጋብተው እኮ እንደሚያድቁ እኮ ፖስተሩን ብቻ በማየት ይሄ እኮ የታወቀ ነው። ነገር ግን በምን አይነት መልክ ነው የሚያሳየን የሚነግረን? አብዛኛውን ጊዜ ተመሳሳይ ታሪክ። አዎ ተመሳሳይ ታሪክ። በእርግጥ ልክ ቅድም እንደነገርኩ ነው፣ ፊልም ትንሽ ታንቆና ተይዞ ነበረ። እንደገና ደግሞ የክሬቲቪቲ እጥረት፣ ይሄ የፈጠራ ባለሙያ ማነስ ፊልሞች ላይ አሁን ትንሽ ያው በአሁኑ ሰዓት ላይ ፊልም እንዴት ነው ማለት ትንሽ አደጋ ነው፣ በተለይ በዚህ በአንድ አመት ውስጥ ባለው ውስጥ ማለት ነው። እና አንድ ይሄ ስላለ ነው። ሌላው ግን ተመሳሳይ ታሪክ ተመሳሳይ ታሪኮችን መስራት በጣም የሚከብድበት ሁኔታ አለ። ምክንያቱም ፊልም ለመስራት እኮ ፕሮዲሰር እኮ ያስፈልገናል። በትክክል ፕሮዲሰር ደግሞ የሚያዋጣውን ነገር አዎ እንደፈለገ እኮ ነው። እኛ ሀገር ፕሮዲሰር ማለት ፕሮፌሽን አይደለም፣ ግን እኮ እንደ ዓለም አቀፍ እንደ ኢቲክስ ምናምን ስታይ ፕሮዲሰር ማለት እኮ ፕሮፌሽን ነው፣ ራሱን የቻለ ሙያ ነው። አሁን ግን እኛ ሀገር ዝም ብለን ነው ስም የምንሰጠው። ለፊልሙ ብር ካወጣ ፕሮዲሰር ነው የምንለው። ፕሮዲሰር አልክ እንጂ ደግሞ ወደ ዳይሬክተር ነው ልምጣ። እነሱም ብቻ ደግሞ እንትን አንልም። ዳይሬክተሮችም እኮ በብዙ ነገር ያው እንግዲህ የሚባለውን ነገር እና ሰው ለትምህርትም ስለሚሆን ጎበዝ ሰው ይቀናህና ወጣት ሴት የሚሆን ወንድ ለምንድን ነው ፊልም የማትሰራው ስትለው፣ አረ እንደዚህ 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 እኮ ሌላ ነገር አለ
እንዴት ያሰሩኛል የሚባል ነገርም አለና ያው እንዲነሳ ነው በሃሜ ደረጃ ቢሆንም ግን እንዲነሳ ነው ሙያው ዘርፍ እናንተ ስለላላችሁ እንዴት ነው ስክሪን ላይ ያለው ሰው እኮ ለቤተኛ ስለሚታይ ነው ማንንም ሰው እንደዛ የሚለው ይታማ ቤተኛ ይሆናል ቤተኛ ሲሆን የራስ እንደ ቅርብ ታረጋውና እንትን ትለዋለ ተናገረዋለ እንጂ ይሄ ቤተኛውም ያለ ነው ሆሊውድ ውስጥ ያለ ነው ሆሊውድ ውስጥ እንደዚህ አይነት ሃሜቶች አሉ አንድ ባለሙያ አንድ ፊልምንም ያ ለምንድን ነው የሲኒማ ሰው የቀረበው ነው የሚባለው እንጂ አንድ መስራ ቤት ውስጥ እኮ አንድ ማናጀር ጻፊውን ይጎነትላል ለይ ታወቀ እኮ ነው ኦፊሻሊ ሲወጣ ግን የስክሪን ሰው ቅርብ ነው ለትችትም ለምንም ለምንም የሚመች ነገር ስለሆነ ነው ለዛም ነው አብዛኛውን ጊዜ ፊልም ያሰራት እኮ እንደዚህ እንደዚህ ይባላል አዎ ፊልም ያሰራው እኮ እንዲህ ስላደረገ ነው በጣም ብዙ ጊዜ እንደዛ አይነት ነገሮች ይባላሉ ግን ከዚህ ከለውጥ አንፃር ፊልማችን አሁን ለኛ አሁን በውጭ ሀገር በፊልም ታይተው ተግባር ላይ የወረዱ ብዙ ፈጠራዎች ብዙ ስራዎች አሉና እኛስ በዚህ መንገድ እየተጠቀምን ያለው ነገር አለ ብለ ታስባለህ? በከፊልሞቻችን ታይተው እሱ ነገር የለም። ለምን? እሱ ነገር ትንሽ ከባድ ነው። ምክንያቱም ለክ ከፕሮዲሰር አንግል ነው የሚጻፈው ወይም ደግሞ የሚሰራው ፊልሞች ይያልኩ ነው አይደለ? ለምሳሌ ካስቲንግ ከፕሮዲሰር ነው የሚጀምረው። ይመጣና አንተን ይመርጣሃል ይሄንን ፊልም ይሄንን ድርሰት ይሄን ጽሑፍ ፊልም እንድታረግልኝ ይፈልጋለሁ እና አንተ እና እነንተና እንዲሳተፉበት ግን ይፈልጋል ይላል ፕሮዲሰሩ ጣልቃ ይገባል አዎ ከዛ ዳይሬክተሩ ደግሞ ምን ይላል እኔ ግን ይሄኛውን ስክሪፕት እኔ እነንተና ማሰራት አልፈልግም በአዲስ ሰው ነው ማሰራት የምፈልገው ሲባል እንዴ በአዲስ ሰው ማሰርቼ እኔ ገንዘቤን ማጥፋት አልፈልግም ይላል የሁለታችንን ማመለካከት እናቀራርበዋለን ሐፋፍ እናረጋለን መስማማት ማለት ድርሻውን እኩል ለምትወስደው መስማማት አዎ መስማማት እኮ ቢኖር እኮ አሪፍ ነገር እኮ እንሰራለን ትክክል እኔም ወደሱ መቅረብ እሱም ወደኔ መቅረብ ተዋናይ ከመፍጠር አንጻር ባለሙያዎቹን ከመፍጠር አንጻር ገብቶሃል አይደል ይሄንን ሶ አንተ ባለሙያ ሆነ ኦዲየንሱንም ማስከተል ትጀምራለህ ያኔ አሁን እኮ ከኦዲየንሱ እየተከተልክ ነው ይሄድክ ያለው አስቸጋሪም እኮ የሆነው ለዛ ነው እኔ አሁን እንግዲህ ሁለት አመት ምናምን ሊሆነኝ ነው ፊልም ካወጣሁ ጥሩ እስኪ የተነሰዎች አሉ አሁን ከአይን ዓለም ካሰበ ተፈሪ ያለችዋል ሀብታሙ በብዛት አስተያየት ነው ሀብታሙ ጓደኛህ ነው እንዲሁም ደግሞ ተዋናይ መኮንን ለአከም ያለው ነገር ስለላለ እስኪ እነሱ ሰዎች ሐሳብ ላይ ደግሞ አንዳንድ ነገር በለን እሺ ከጠፉል አስተዋወሰችላል አብሽ አብረን እንግዲህ አዎ ላገባ ነውን ግጥምና ዜማ ይችላል ሙዚቀኛም ነው ብሎም የሚጠቀሰው ነገር አለ እሱ ያው ስለሚያቀየው ለቤት የሚዘፈን ነው ለቤት የሚገጠም ግጥም ነው እንጂ ኢትዮጵያ ውስጥ ማገጣሚ መሆን በጣም ከባድ ነው እኮ የድሮ እናቶቻችን እኮ ኃይለኛ ገጣሚዎች ናቸው እና ያው ለቤት የሚገጠም ነው የሰራቸው የወጡ ህዝብ ጋር ያደረሰው የለም ግን በግጥምና በዜማ ደረጃ ተሳትፍ ያለው ከዚህ በፊት ዜማ ላስታት ኮሌክሽን ሚል ነበር 96 97 ዓመተ ምህረት እነ ሳምቮድ እነ ቶክቻውን ማን እና ኃይልዬ ታደሰ የነበሩበት ላፎንቴኖች አዳ ያው ያምቡሌ አልበም ማለት ነው እዛ አልበም ላይ ወደ 6 ምናምን ግጥሞች የኔ ግጥሞች ናቸው ለምሳሌ ምን ብዙም እንትን ስለማ ቶክቻው አለ ከዛ ሳምቮድ በጣም የታወቁ ናቸው ማም ነግረህ ማለት ነው ኦኬ እንደገና ደግሞ ድሩ የሚያቀኝ ታስጨርሽኛለሽን ይመስለኛል አብረን ከሰራን ካቆምን ወይተሩን ላገባ ነው አብረን ሰርተን ያኔ ዲክታተር ነበርኩኝ ከዛ በኋላ አሁን በመያየት አዎ ኦኬ ደግሞ በቅርብ ጊዜ ደግሞ እሱ አውቆኛል እሱ ዲሞክራት ነው አለ አይደለ ያስተካከልኩ የመጣውት ነገር ነው እና አስተካክያለሁ ለማለት ነው ጥሩ እስቲ ወደፊት ምን እንጠብቅ ካንተ ምን እየሰራሃቸው ያሉ ነገሮች አሉ መሐላ ያው በቅድም ስለማን ደግሞ ነው ብዙ ባለሙያዎችን እየጠራን ኮሮና ምናም ይያል ብዙ ያነሳው ነገር አለ ግን መድገም ስለማያስፈልግ ነውና እጅህ ላይ ብዙ ስራዎችን እየሰራህ ሰው እንደሆነ ምን አዲስ ነገሮች አሉ አሁን ምን እንጠብቃቸው እንግዲህ አንድ ፊልም አለኝ በቅርብ ካንድ አይ ቲንክ ከሁለት ወር ካንድ ወር በኋላም ሊወጣ ይችላል የህንድና የቻይና ጦርነት በኢትዮጵያ የሚል ፊልም አንድ ፊልም አለኝ ዋናዎቹ ተዋናይ አንድ ህንዳዊና አንድ ቻይናዊ ነው ከዛ እነ ዘሪውን አስማማው እነ ዘነቡ ገሰሰ እነ ቴድሮስ ክፍሌ ናምን የመሳሰሉ እነ ማህሌት ፍቃዱ የመሳሰሉ አክተሮች አሉበት እና እሱ ፊልም ከወር በኋላ ይወጣል ብዬ አስባለሁ ብዙ ነገሮቹ አልቀዋል ከዛ ደግሞ አንድ በአንድ ወቅት የሚል ፊልምም ጀምር ያለውኝ እሱ መንገድ ላይ ነው ኦሬዲ ቀረጻው ብዙ ተስፋ አለን ግን መኮንላ ከየጠየቀው የድሜ ጉዳይ የክነጥብ ሰው ስለሆንክ ብትናገረው ጥሩ ነው ብሏል እንግዲህ ጥያቄ
ምን መሰለ ልገምት ወደ 60 በጣም ይገርም አይ አይደለም ብዙ ጊዜ አባዬ ነው ምንለው እሱን ሞኬን ማለት ነውና ብዙ ጊዜ ሻሸመኔ እኔ እዛ ነው የተማርኩት በያህሏ ሻሸኔ በጣም ነው ወደ ምርጥ አገር በጣም ምን ቢሄ ልንገርና እዛ ስንሄድ አብሬ የተማርኳቸው ልጆች ምናምን አግብተው ወልደው ምናምን አገኘዋቸው መንገድ ላይ ከሱ ጋር ሆኜ ወይ ምናምን ከዛ አብረን እኮ አብረን ያደግነው ምናምን አለችው ለሞኬ እሷ ደግሞ ሁለት ልጅ ነው ሶስት ልጅ ይዛለች አብረን ያደግነው ምናምን ስለ አንድ ክፍል እኮ ነው አብረን የተማርነው ምናምን አለችው እንደውም እኮ አለቃችን ነበር አለች ምናምን አላ ከዛ ሌላም ደግሞ ትልቅ ሰው አገኘው ከዛ ቡዜ እንዴት ነው አንተ ወጣት ነህ ምናምን አሁንም ያው ነህ ምናምን አለኝ ለካሱ አግብቶ ወልዷል ምናምን ከዛ አይ አባዬ ዝም ብሎ አባያት በለኝ አለኝ ገና አረ አባዬ ብዬ ልነግረው ስል ማለት አባያት በለኝ እንዴ አንተ እነዚህ ልጆች አለቃቸው ሆነ እነዚህን ኮክ እንትን ብለ አሳድገ አባዬ ነኝ ትለኛለህ እንዴ ገና ነኝ እንደው ምነግራለሁኝ አዲስ አበባ ምናምን አለኝ እና እኔ ኦሬዲ አሁን እድሜ ወደ 40 ምናምን ወደዛ ደረጃ ላይ የኔም ታናሽ ልትሆን ነው በዚህ ከቀጠልክ አው እንግዲህ እኔ መስላልላ እሺ እና መሰግናለን እንግዲህ ቡዛየው እዚህ ድረስ ሆነት ለመናገር እንደዚህ ብዙ ሚዲያ ላይ ወጣታቅም ግን እዚህ ድረስ አክብረህ ጥሪያችንና አክብረህ አሪፉ ፕሮግራም ስለምታከብረው ስለምትወደው እዚህ ድረስ ስለተገኘ ስለተቀበልከኝ ሆነት ከልብ ነው ማመሰግነው እኔም ራሴ በጣም ነው ማመሰግነው አንዳንድ ጊዜ ያው ስለ ፊልም ምናምን ማውራት ጥሩ ነው ስለ አይዲያ ምናምን ሼር ማድረግ ጥሩ ነው እንደዚህ ደራሲዎች እና ዳይሬክተሮች የሆነ የሚገናኙበት የሆነች መድረክ ምናምን ብትኖርና ቢማማሩ ላለሁኝ ቋንቋ ላይ በጣም ጥንቃቄ ማድረግ አለብን ፊልሞቻችን ላይ ለምሳሌ የህፃናቶች ካራክተሮች በምን አይነት መንገድ ነው መቀረጽ ያለባቸው ምናምን በጣም ጂነስ የሆነ ልጅ በቲቪ አይተኮን ሮቤል የሚባል ልጅ አለ አይደል እንደሱ አይነት ልጅ ለምን ደማንቀርጸው ለምን ቃጥሩ ልጅ ለምን ተሳዳቢ ልጅ ለምን እናፈራለን የሚለው አንዳንድ ጊዜ እንደዚህ አይነት ነገሮችን ዝም ብለን ዲስከስ ብናረጋላለሁኝ እና ስለ ፊልም ነው ምናወራው ስለ ፊልም ስናወራ ስለ ትምርት እንደማውራት ማለት ነው ትውልድን ምንቀርጽበት አንድ መሳሪያ ስለሆነ ማለት ነው ስለዚህ ይሄንን ነው ምለው እኔም ራሴ እንደዚህ ከ ኦዲየንስ ጋር እንደዚህ በመገናኘቴ በጣም ነው ደስ ያለኝ በጣም ነው ማመሰግነው እንግዳ አርጋችሁ አክብራችሁ ስለጠራችሁኝ እኔም ገና ምንም ሳልሰራ ሰራ አብላችሁ ነው እናንተ የጠራችሁኝ እንግዲህ አመሰግናለሁ እግዚአብሔር ያክብርልኝ ይላለሁ እጅግ በጣም እናመሰግናለን በርካታ ፊልሞችን ሰርተሃል እኛም እንኳን መናቃቸው ከ16 በላይ ናቸው እዛውስ በትወናም በድርሰትም በአዘጋጅነትም ሳውንድ ትራክም ሳይቀር ብዙ ነገሮችን የገባህባቸው የሰራቸው ነገሮች ስላሉ በርካታ ነገሮች ናቸውና በቀጣይ ደግሞ የተሻሉ ነገሮችን እንጠብቃለን ተመልካቾቻችን እንግዲህ ከደራሲና አዘጋጅ ቡዛየው እሸቱ ጋር የነበረን ቆይታ ይሄን ይመስል ነበር በቀጣይ ስልክ ቁጥራችን ደውላችሁ ለጠየቃችሁ አስተያየት ለሰጣችሁ በሙሉ ከልብ እናመሰግናለን የዛሬው ዝግጅታችን ይሄን ይመስላል ከእናንተ ፊት እንደዚህ አመሬ እንድቀርብ ያደረገኝን ጥቁር አንበሳት ምሬት ፊት ለፊት የሚገኘውን ክላሲክ ስታይልን ከልብ እያመሰገንኩኝ የዛሬው ዝግጅት በዚህ ቋጨን መልካም ጊዜ ይሁንላችሁ